እኔ ዊርድ ሰው ነኝ ከድሮ ጀምሮ እንዲሁ ስሎንኩኝ እንደ ዶሮ ምና የሚጨውበት የሆነ ቪዲዮ አለ ማንም አልጠበቅም ምን ሁን ቲክቶክ ጀምራለሁ ምናምናም ብሎ ማንም ማንም ማን በዛ ምክንያት በቃ ፊልሙን ኮምፕሊት ይተኩት መነፅር ዞር ስል አዩ ይርዳውጤ ነው ሲኒማ ይዝደድ ኢትዮጵያ ውስጥ ደድ ነው ስለ አሮ ነው ምን እያሰብቅ እንደሰራው ማወቅ ስለፈለግኩ ነው ማርስ ላይ ለአንድ አደረግን ይባላል ግን አስትሮኖቶቹ እዚሁ ናቸው ያሉት እዚ ስቱዲዮ ውስጥ ነው የሚቀረጸው የሆነ ቀን ፍቅር አዲስ ናየዋት ና ለምን የፍቅር አዲስ ኢምፕሬሽን አልሳል ዲዝኒ ብቻውን የኢትዮጵያን ጂዲፒ ምንም የፕሮፓጋንዳ ፊልም ይሰሩ ነበር በፊት ቅርብ ጊዜ የምጀምረው ነበር ተዉት ክስርስር ሲሉ የእኔ ፊልም አሁን ቻይና ሀገር ታይቷል ምንድነው ሁሉ ያሽከረከሩ ምናምን ሁላችንም ያየናል ሱፐርቫይዚ ማስታወቂያ እንደዛ ይቀርጹ ነበር የዋሊያ ምናምን የዋሊያ ይሁን የምን ይሁን ዋለልኝ የሚባል ካሜራ ማን አለ ምን ነው የዋሊያ ዋለልኝ የሚባለው ዋያሲሚላሪቲጓያና ወለልኝ የሚባል የሳያትን ክሊፕ የሰራው ምናምን ሲያወራ ነው የሰማው ታየሳያት ክሊፕ የትኛው ይሄ እስክሽር ምናምን ምናምን እሺ አሁን እሱም በአርሳ ነው የቀረጹት ግን ከዛ ፊት ዋሊያ ድሮ እነዚህ ሲኒማ ካሜራዎች እንዲህ በቀላሉ አሁን በቶ ካሜራ እንደ ጉድ ነው ያለው ማርኬት ላይ በቃ ዘቤስት ዘቤስት ካሜራ ኮሞዶ በል ሮኬት በል ድሮ የነበረው ይለ ሬድ ና ሬድ ሜክስ የሚባላል ሬድዋን የሚባላል የብላክ ማጂክ ደግሞ ፖንት የምትባላለች ብላክ ማጂክ ሲኒማ ካሜራ ይባላል ቦክስ ነገር ነው ትልቅ ነው ቦክስ ነገር ነው ተች ስክሪን ነውዲጂታል ነው ዲጂታል ነው ዲጂታል ነው ግን ሚሞሪው ምን ያህል ያስፈልጋል በቃ አዲስ ክን ትበለዋለ ትናንትና ብሩክ እያሬ ነበረ ቅድም ስለ ማን ነበረ ኤምኬቪችቲ የሚባል ታቃለ ዩቱበር

ፖንትለስ ነው ግን ኮታ ቃለ በየትኬ መቅረጽ ስክሪኑ ትልቅ ካልሆነ የምታይበት ከሰው ፒክስል ያልፋልዲባንክ እንደማደርገው ነው ቀላል ስራ አምራቾቹ ሪዞሉሽን መጨመር ከባዱ ስራ ኳሊቲና ከለር ሳይንሱን ማሳደግ ነው አሁን አሌክሳ ተመልከት አሌክሳ በቅርብ ጊዜ ነው ራሱ የገቡት ቱኬ ነበር ለረጅም ጊዜ እስከ ቅርብ ጊዜ እስከ ሁለት ሀያዎቹ እስከ አስራ ዘጠኝ ድረስ አሌክሳ ማለት በቃ ኢንዱስትሪ ስታንዳርድ ካሜራ ነው ማለት ሲኔማ ቤት የሚታይበት በፕሮጀክተር በምናምናም ስቲል አሁንም ድረስ ሰዎች አሌክሳ ነው የሚጠቀሙ ሬድን አሁን በሁሉ ደረጃ የሚጠቀመው የለም ግን አሁን ምንድነው እነሱ ማርኬት ማድረግ የሚፈልጉት ሬዞሉሽኑን ጨመር ሬዞሉሽኑን መጨመር ይቀላል አዎ ግን ያው የሆነ ከለሮችም አሉ አለ አሁን የከለርም ሳይንስ ትንሽ እየጨመረ ነው ጨምራሉ ግን ዋናነት እነሱ መስራት ያለባቸው ያው ምን መሰለ አሁን ከለር ሳይንስ አሁን ብላክ ማጂክ በሶፍትዌር አፕዴትም ማስተካከል የምትችላቸው አሉ አይፈልጉ ካሜራ እንድገዛ ነው የሚፈልጉት ገብተዋለ ታሰብ ሶፍትዌር ነው አብዛኛው ሶፍትዌር ነው ከለር ሳይንስ ሁን ሬዞሉሽን አይዶን ነው አሁን ምሳሌ ገር አሁን ይሄ ካሜራ ሂንትኑ ማቀዝቀዣ ሚሞሪ ንትኑ ምናምን ደካማ ስለሆነ ነው እንጂ እስከ ኤትኬ መቅረጽ ይችላል ፎቶግራፍ የሚያነሳው በስንት ነው አሁን ስንት ነው የሚሆነው በግ ስንት ሜጋፒክስል ነውሀአራት ሜጋፒክስል ማለት ይወል አስቡ አሁን ፎርኬ ማለት እኮ

አሁን ካሜራውን እነዚህ ሀ4 ሜጋፒክስል ሁን መቅረጽ የሚችል ከሆነ ሂተሩን ካስተካከልክለት ማን ነው ምር ሂተር ኩለሩን ካስተካከልክለት መቅረጽ ይችላል ሴንሰሩ ውስጥ ኢንፎርሜሽኑ መያዝ ስለሚችል ማለት ነው ብዙ ሊጋውት ከማድረጋችን በፊት ከማለታችን ብዙ ዲቴይል ውስጥ ከመግባታችን በፊት አቤል ራሴን አስተዋውቅልንና እንጀምር

በፈጥ ደስ ይለኝ ነበር ነገርማስታወቂያ ሊሰራብማስታወቂያ ሊሰራብ ነው አንተ አቶሆኑ ብለማስታወቂያየለቱ ስፖንሰር ስፖንሰር ነው ማውስ መግዛት ሰዎች ነው መቶ ሰባ ይባላል በጣም አሪፍ ዋይርለስ ማውስ ነው ዋይርድ የሆነ ያላችሁ ሰዎች ወር ማወታችሁን አፕግሬድ ማድረግ የምትፈልጉ ጉድ ኳሊቲ ፎር ፕራይስ ነው ያቀረበላችሁ ደግሞ ሉኮም ትሬድ ይባላል በ0982 6592 ላይ ደቡላችሁ ብዛት በብዛትም ማዘዝ የምትፈልጉ ኦር ኢንዲቪል አንድ ሲንግል ያላችሁበት እናደርሳለን ነው በብዛት ሲሆን ድርድር በብዛት ከሆነ ደግሞ ይቀንሳል በበልክ የምትፈልጉ ከሆነ አድራሻቸው ካሳንቺስ ነው

ይመጣል ዝም ብሎ በቃ እኔ ዊርድ ሰው ከድሮ ጀምሮ እንዲሁ ስለሆንኩኝ የሆነ የሚያስቅ ነገር ናም እንዲ በአረገውስጥ ምናም ብናም ይመጣል ተጨንቄ አይደለም በልጅነት ጭቅላ አዎ ግን የሆነ ጊዜ ስትሄድ ሪጅድ እየሆነ ይመጣል ይባላል ና ካውንተር ዳት ኮንስተንትሊ ይሄ ይሄን እንዴት አርገ ምክንያቱም ልክ ነው ማለት ድሮ አሁን ሞር ክሬቲቭ ነኝ ብዬ አስባለሁ ከድሮ ማለት ነገሮች ሞር አንደርስታንድ ስለማድርግ ማለት ብዙ ነገር ስታይቆ ሞር እንደውም የተሻለ ነገር የመስራት ድ ይጨምራል እንትን ስፖንት ምድረው ስፖንታኒቲ ነው የምትለው ይሄ ቶሎ ግን አሁን በልጅነት የነበረው ኢነርጂ ምናምን አሁን አይኖርህም ምንም ጥያቄ የለ ግን እንትኑ ግን ይጨምራል ነው ምን አሁን ምሳሌ የሆነ ነገር አስበህ በተሻለ መንገድ መስራት ብዙ ነገር ስለምታይ ብዙ ፊልም ስለምታይ ብዙ ክሬቲቭ ነገር ስታይ ኤስፖር ስለሚጨምር ክሬቲቪቲ እየጨመረ ነው የመውክሬቲቪቲ ይጠፋል የሚል እንደዛ ለማለት ፈልግ ሰምን ለምሳሌ አሁን ሴ ያደግ ስትመጣ ስፔሲፊክ አርቲስት መከታተል ስትጀምር ኦር ስፔሲፊክ ሶርት ኦፍ ዳይሬክሽን መከታተል ስትጀምር በዛ ኢንፍሉንስ ትደረጋለ አንተም በምታየው ነገር እና ወደዛ ታይፕ ኦፍ አርት ፎርም ልትሳብ ትችላለህ መጀመሪያ በነበርክበት ሰዓት ግን አሁን ያንተ ቪዲዮዎች ደስ የሚለኝ አይ ዶ ኤክስፔክት ሆረር ልትሰራ ይሁን ኮሜዲ ሊሰራ ድብልቅ ይሁን እንትን አይለም ብዙ ጊዜ የማየው ግን ሰዎች በልጅነታቸው ላይ ቢ ፊልም ላይ ሲቀወቅ ሁሉም ማየት ፊልም ይወዳሉ ከዛ ግን ወደ ስፔሲፊክ ጃንራ እየገቡ በቅ ቢካም ፓርት ኦፍ ኢንዱስትሪ ይሆናል አዋይ ስፔሲፊክ እንትን ውስጥ መሄድ አይቀርም ሆኝ እንደዛ ነው ብያ ምናለሁ ምክንያቱም አሁን ቲክቶኩ ላይ አይ ቲንክ ኢትስ ማች ሞር ብሮደር ማለት ቲክቶኩ ላይ ምሳሌ ሁሉንም አይነት ጃነር የፊልም ጃነር ወይም የፊልም አይነት ነገር አካትታለሁ ግን አይ ቲንክ እዛ ላይ የማካትተው ሞር የሆነ ሆማጅ እንደ ሆማጅ አይነት ነገር በልጅነት ያየሃቸው ፊልሞች ምናምን ይመስለኛል እንደዛ ግን ወደ እንትኑ ግን የፕሮፌሽን ወደ ፊልሙ ምናምን ግን በጣም ስፔሲፊክ ነው ይኔ ንትን በእርግጥ ራሴን በዛ መገደብ አልፈልግም ግን በጣም ስፔሲፊክ ታይፕ ኦፍ ፊልም ከሚሰሩት ወይም ደግሞ ስፔሲፊክ ታይፕ ኦፍ ፊልም ከምን የሆነ ዘብላክ ን ዘ ኢንዱስትሪ ምን አይነት ፊልሞች ናቸው እንደዛ ሊያስብሉ የሚችሉት በእኛ ኮንቴክስት ማለት በእኛ ሀገር ኮንቴክስት በእኛ ሀገር ኮንቴክስት እንዴት ማለት ምሳሌ በምሳሌ እንድጠቅስላችሁ ነው ከዚህ ሀገር ወይስ በዚህ ከዚህ ሀገር ሊኖር አይችልም አይሆንም በቃ አንድ አይደለም የእኔ ይለያል ማለት ይለያል ስል እኔ የፈጠርኩት ምናምን ነው ምናምን አለልህም ግን አሁን ምሳሌ እንትን አንድሬ ታርኮፍስኪ የሚባል ዳይሬክተር ታቃላችሁ ወይም ስታንሊ ኩብሪክም ታቁታላችሁ ብዬ ነው አሁን እኔ በቃ የስታንሊ ጅ እና አሁን ኔ ፊልሞች ላይ ምና ወይ ደሞ ኔ ፊልም ላይ ታየዋለ የእሱን ኢንፍሉዌንስ ማንም ሰው አይቶ ያውቀዋል ስፔስ ኦዲሲ ይላል ቱታውዘንዷን ይላል ምና የሆነ ምናም በቃ ይገምታል እና የእኔ ሞር ይሄ የሶተሪካ የሆነ አይዲያዎችን ወሰብሰብ ያለ ነገር ምናምን ነገሮችን ኤክስፕሎር የማድረግ በጣም ቴንደንሲ አለኝ እና ፊልሙ ላይ ሞር ስፔሲፊክ ነው ከድሮ ይሄ ሜንስትሪም ከሚባለው ከምታየው በልጅነት የካዩቸው ወይም ካልኳቸው ፊልሞች አሁን ስፔሲፊክ ነገር ነው እና ያልከው ልክንህ ማለት እድሜ እየጨመረ ሲመጣ ሞር ሌሎች ነገሮች ስተ ብሮድ የነበረው እየጠበበ ይመጣል ግን ቲክቶኩ ላይ አይዶንት ነው ሆማጅ ለሆማጅነት ይሁን ለትውስታ ይሁን አይዶን ነው ብቻ ብዙ ነገር ሰራሉ ፍሪደምም አለው ሰም ኤክስቴንት ሶሻል ሲሆን አዎ ደግሞ ቶሎ ቶሎ ትሰራዋለን አድቫንቴጅ ሶሻል ሚዲያ ቀላል ነው ሰው ጋር በጣም ቀላል ነው ስራዎቹ በቃ ጫጭር ናቸው አንተ ስንት ለፍተ ዚያ ፍርግጠ ዲንስ ፊልም ሰርተ በአንዲት ቪዲዮ

ሳይፋይ እንትን ያለው አይነት ቫይብ ነው ያለ ኦልሞስት ሲሙሌሽን ውስጥ እንደሚሄድ ብላ አስበ አብዛኞቹ ቪዲዮዎች ገብታችሁ ታቤል ዘ ቴሬብል ይላል አይንክ ስንት ቪዲዮ ዘጠኝ ነው አስር ቪዲዮ ስምንት ነው እና ከየት ነው የመጣው ይሄ ስታይል ኢትስ ኢቨን አይ ሚን ከዚህ ነው ወደ ቲክቶኩ የመጣው ወይ አይ ከቲክቶክ ነው ወደዚህ የመጣት ኦኬ አክቹዋሊ ቲክቶክ በአጋጣሚ ነው የጀመርኩት እንዴት ይወልህ እኔ ያው ፊልም ላይ ነው ምሰራው ሁለተኛ ፊልሜን ለመስራት ተፍተፍ እያልኩኝ ነበር እና እየተንቀሳቀስኩ ምን እያልኩ ምን እያልኩ በአጋጣሚ አንድ ስራ ሚ ነበር የሆነ ፕሮጀክት በቃ እሱን የነበረኝ ቤት ነበርኩ እና ፊልሙን ለመስራት ገና እያሰብኩኝ ለመንቀሳቀስ እያሰብኩኝ ነው እና በአጋጣሚ ሚስተር ቸኮላትን ታቁታላችሁ ሚስተር ቸኮላት ከመባሉ እሱ ራፌል አለም ነው ስሙ እና ቲክቶክ አይ ቲንክ ከፈትኩ ወይ ምናምን እና አየውት እሱ ፌስቡክ ላይ እንተዋወቃሉ አቋሉ ነበር ማለት ነው እንደ ዶሮ ምና የሚጮውበት የሆነ ቪዲዮ አለ አሳቀኝ ማለት እዲ ህዝብ ማን እንደ ዶሮ ይቀውጠዋል ማለት ነው ምና ከዛ ምናሴ ደግሞ የሚባል ደግሞ አለ ሌላ ፌስቡክ ላይ ነው እሱ ቲክቶክ ላይ ለምን ደማይሰራ ምናሴ አለማየ ይባላል እሱ የሆነ ቪዲዮ አየውኝ የሆነ ሙክታር ኦስማን የሚባል ዘፋኝ አለ የድሮ ዘፋኝ ነው እሱን ኦልዲስ ሚዚክ ቪዲዮስ ቢላይክ ምናም ብሎ ሰራ የሆነ ቪዲዮ አየሁትና ግን ይል ሰቀቀን ማለት ልስራ አልስራ የሚለው ማለት ነው ምክንያቱም አሁን ሰው ምን ይለኛ ይወል አንዳንድ ጊዜ ሰው የሆነ የሚሰጥ ክብር ማለት አሁን እንደዚህ ማንም አልጠበቅም ምን ሁን ቲክቶክ ጀምራለሁ ምናምናም ብሎ ማንም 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 ቲስራሉ ሰዋል ነበር እንዲ ምንሆነ ነ ለየ ለቀክ እንዲ ውንትነው ትልቁ ዳቦ ሊጦነ ምናምናምን ያል ኮሜንት ላይ ምናም መጡ እዲ ማንም አልጠበቅም ምክንያቱም እኔ በፊልሙ በምናምን የሆነ በቃ ሲሪየስ የሆነ ስታፍ ነው ሰው የሚጠብቀው ድሮ የሚያቀኝም ያቀኛል ምሳሌ ከድሮ ጀምሮ ከልጅነት ጀምሮ አብሮ ምናምን ያደገ ተማሪ ምና እብድ ተማሪ እንደሆን ይታወቃል ካራክተር ምንም እሱ እንትን የለውም ግን ይሄ ከስራ አለም ውስጥ ከገባ በኋላ ምናም የሚያገኙ ብዙ ጊዜ ዝም ነው ምለው ምናምን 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 እና ብዙ ማያቁ ፕሮፌሽናሊዝም ብዙ ምትን አለ በቃ ዝም ነው ምለው ያው አውራለሁ ምናምን በቃ ግን አዋቂው ይሄ ቴክኒካል ነገር ምናምን የሚጠይቁኝ እኔ ነው ምናምን ድንገት ቲክቶክ ላይ ሲያዩ አለ ጭቅላት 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 ወይ ጭቅላት ጭቅላት እኮ በኋላ ነው እንደኋላ ጨረሻ ላይ ነው መጀመሪያ መሀመድ ሲርጋ ጋር ብዬ ወል የማመር ሲርጋጋ መሬ መሬ ጣማ መሬ የሚል ዘፈናል ለምን አልሰራው እያልኩኝ ስልጥኛን እየጨፈርኩ ሰራው ከዛ አደለም እሱ ነው እሱ ነው ልክነኛ እሱን ሰራው አምስት መቶ ቪው ታየ ማለት ነው እኔ በህይወት የአምስት መቶ ቪው አላቅም ማለት እንደዚህ በቪ ብዙ ነው ብዙ ነው እንጂ ማለት አይ እንደዚህ ሲባል ምናምን አልኩኝ መነጽር ዞር ስል አዩ ነው ለምን አልሰራም ኢምፕሬሽን አልኩኝ ከዛ ይርዳውጤ ነው ብዬ ሰራው

እሺ እንሱ ጀምረስ እንትን ያለው ሰው ይሰድባቸዋል እንዴት ን ታስተላለፋላችሁ ተብሎ ይው ምን መሰለ ትን አዲስ የምትባል ያው ይሄንን ሆፕ ማድረገው እንድትቆርጡታላችሁ ብዬ ነው እንትን የሆነ ቪዲዮ ሰራች ምንድን የሆን ነገር ይሸተኛል ቪዲዮ አላት ማለት ነው እና የሌላ ሰው ቪዲዮ ነው ሊፕሲንክ ልታደረገው ረስቲች

የመጀመሪያ ግን ቫይራል በስትክል የወጣልኝ ቪዲዮ ኬኔዲ መንገሻ ና ይሽመ ቤት ምናም ብዬ ሰራውታል ክሊፑን ካወቃችሁት እናንተ የልቤንታሮጭጣንገላ እሱን ሰራሁኝ እሱ የመጀመሪያ በጣም የታ ሁ ላይ አገኘ እንዴ አንተ ስንት አንድ ስቴኒ ሰው ኮ ማለት በሲኒማ ብታስበ ስንት ሲኒማ ስንት ዙር ታየ ማለት እንዴ በጣም ቲቶ ኮ ያስደንግጣል ከዛ አንትን ሰራው ደግሞ የሰው ለሰው ኢንትሮ ምናምና እሱ ሁለቱ ታዩ አሪፍ አልኩኝ ከዛ አልኩኝ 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 እና በቃ የተለያየ ቪዲዮ ነው የሞክርኩት ይህን ሞክራሉ ያን ሞክራሉ የሆነ ቀን ፍቅር አዲስን አየዋትና ለምን የፍቅር አዲስ ኢምፕሬሽን አልሳል ስታልከ ይሁን ነገር ነው እያነሳሰራቪዲዮን አየትና ይን ሰራዋለ ልኩኝ በ ሰራውት ማለት ከዛ በጣም የመጀመሪያ በጣም የታየው ቪዲዮ አይ ቲንክ እሱ ስንት ነው መቶ ነው አይደለም ከእሱ በፊት ሌላ አንድ ቪዲዮ አለ ብቻ ግን ኤንዌስ ወደ ሁለት መቶ ሺህ ቪዲዮ የታየ ከዛ ቤት ቪዲዮ አለ ግን እሱ ሊፕሲንክ ነው ከዛ ቀጥሎ ይሄኛው ታይ እንትን የፍቅር አዲስ ነው የታየ ከዛ ነው የአምባሻው ያው በደንብ እየተተኮሰ መጣ ጀመረ ከዛ በቃ አይዲያዎች በደንብ ይመጡ ሙድ አይዲያዎች ይመጡ ጀመር ከዛ ፊልም ልሰራ ነበር የሆን ነገር አጋጠመኝ በመሀል እና በጣም ደበረኝ ማለት በቃ ያሳዝናል ምናምን ብዬ ማለት አጋጠመኝ ስልል ለእኔ ነው የደበረኝ ያን ያል የሚያሳዝን ነገር ምናምን ትራጀዲ ምናምን ሆኖ አደለም ግን መቀጣ አልቻልክን ፊልሙ ላይ ከዛ እችል ነበረ ፍላጎቷል ነበረ ልምን ለምን መሰለ ስራውን ለመስራት ከዛ በፊት ብዙ ፕሮጀክቶች ፌል አድርገዋል ሌላ ፕሮጀክት ለመጀመር ብዙ ፌል አድርገዋል በጣም ለረጅም ጊዜ ከዛ በቃ የራሳቸው ጉዳይ እኔ በራሴ ይሰራለሁ ብዬ መንቀሳቀስ ጀመርኩኝ ኦሬዲ በዛ ታይም የሆነ አንድ ፕሮዲሰር ጋር የሆነ ስራ ጀምሮ ነበር አሜሪካ አገር ያለ ግን የተወዝነት ሹር ምናምን አይነት ነገር እና ስራውን ለመስራት እየድኩበት በነበረበት ሂደት አንድ አክተር ላሰራው ትንሽ እንትን አይነት ነገር ነው ማለት ነው ፌመስ አይደለም አክተር መሆን ይፈልጋል ፊልም ላይ ካልሰራው ይለኛል የሆነ ነገር ነው ኦኬ ሰው ነውዘመድ አለም ራሱ ነው ዘመድ አለው ብለን እንያዝ ያልኩ ሰው ዘመድ አለው ሳይሆን ኮኔክሽን አለው ኔክሽን አለው ባለሀብት ነው ፕሮዲሰር ነው ነገር በለው በቃ የሆነ ፕሮዲሰር አደለም ባላብት ነው የሆነ ሰው ነው በቃ ኢምፖርታንት ሰው ነው በቃ በደንብ ኮኔክሽን አለው ኮኔክሽን አለው ስል በደንብ አለው ከምጠብቀው በላይ እና ያው እንተዋወቃለ ምና አብረን ፊልም ና እናረጋለ ምናምና ፊልም አሰራኝ ብሎኛል እሱ ፊልሜንም አይቶት ስለነበር ሲኒማ ሲታይ አይቶት ስለነበር ምናምን እዛ አገኘውት አገኘትና ለሱ የፈለኩት ትንሽዬ ሮል ነበረ ልሰጡ የፈለኩት። አየር ላይ ፊልሜ ሊቆጣጠሩ ሞከረ ማለት ነው ሃይጃክ ልትደረግ ነበር ስታይል ቨር ገንዘብ አላችሁ ወይ የሆነ ነገር ነበረ የሆነ ስቶሪ ነበረ ያው አይወራም ግን አንዳንድ የሆኑ ፓርትነር ያደረኳቸው ሰዎች ፉጋር ሰክሰዋል። የሆነ ማየሆን ሳክስ እኛንን ፋይናንስ ያደርግ ነው የመጀመሪያ የሆኑን ፊልም ምናምና ሚሊዮን የማይሆነ ሬት ሁሉም የገመተው እንደዛ ነው እንዳልሆነ ሲያቅ አሀ ምናምናም ብሎ ይሄማ ዝም ብሎ ተራ ሰው ነው እንደፈለግኩ አርጌን ይቆጣጠረዋሉ ብሎ አሰበ ይመስለኛል ነው ግን እንደዛ ነው ምንም ከዛ በቃ ችግር የለውም እኔ ገንዘብ አመጣላለ ልላለው ፊልሙ ላይ ሁለት እነዚህን ሁለት ምልክቶች በሆነ መንገድ አስገባ አረባክ አይ ጥሩ ጥሩ አልኩት አየር ላይ ነው በቃ እዛ ሊለቀኝ ነው ደግሞ ወሬ ምናምን ያዘ ነው ስጥ ጅርኩኝ አልኩኝ ምንሽ ነው እንደዚህ በቃ ፈግቼ ፈግቼ ያው ምንድን ያልኩት በቃ ይሄ እኮ ምንም ሌቨሬጅ ስለሌለኝ ነው ብዬ አመንኩኝ ማለት ሌቨሬጅ ቢኖር ዲል አድርገን ት ማለት ስለዚህ ሌቨሬጁን አመጣለሁ የሚል ኦፒኒየን ነበር ዚ ቲክቶኩን ያው ምንድን ያሰብኩት ያው መሀል ላይ ነው ግን ዩኒቨርስ ቲክቶኩን እየሰራሁት ያሰብኩት ኦዲንስ ካገኘ ተመርካሽ ካገኘ ዋናው ማተር የሚያደረገው እሱ ነው እሱ ይመጣል ሌላው ነገር የሚል ነገር ነበረኝ እና በዛ ምክንያት በቃ ፊልሙን ኮምፕሊት ተውኩት ቲክቶኩን ፈሰፈዝኩት አሁን ፎስ የምታደረገ ስ ቲክቶክዛ ገና መሀል ላይ አቋርጭ ነበረ ቲክቶክ ስራ መጣ ምን ነው ኮርስ ጠፍተ ነበረ በየጊዜው ጊዜ ላይ ገብተዋል የሆነ ስራ እንጂ የሆነ የሆነ ጊዜ ይጠፋሉ የሆነ ሁለት ወር ስድስት ወርም የጠፋበት ጊዜ አለ ምናም እንደዚህ አይነት ነገር ይኖራል ያኔ ግን የሆነ ምንድን የሆነ ፕሮጀክት ያልኩ የሆነ አሜሪካን ሀገር ያለ ፕሮዲሰር ጋር ሆሊድ ታዋቂ ነው ከእሱ ጋር አብረን የሚል ጥያቄ መጥቶልኝ ስለነበረ እዚህ ሎካል ነበር ነበር የሚቀር ልመስለዋል እንደ ጀለሳችሁ ነው ኢትዮጵያ ቪዲዮግራፈሮቿን ቪዲዮ ኤዲተሮቿን እያጣች ነው ታፍ ነው ታፍ ነው እሺ አዎ እና ነው ፊልም ስክሪፕት ካለ ምናምን እና ያው ፊልሙን ዳይሬክት የማድረግ ምናምን ይ ፕሮሰስ ነበር ያደረገው በምንድን ነው ኦሬዲ ጀምረን ነው ምናምን ነበረ የመጀመሪያ ፕሩፍ ኦፍ ኮንሴፕት ልንሰራ ኒውዮርክ ነው ቤዝ ያደረጉት ሊሄድ ብዬ ምናፕን ያደረግላል ሳግ ና ስትራይክ አረጉ ማለት ነው ጸሀፊዎቹ እንትን ነው እንዳለ የዴቨሎመንት ፈንድ በለው ምን በለው ያው መሰለ ዴቨሎፕመንት ፈንድ ነበረ ኔትፍሊክስ ልበል ልናገር ምን የሚያ እውነት ሆነ እናገራለ እንደዋይ ኔም ኮል እነሱ ስምንት ፊልም ከሰዎቹ ጋር የሆነ የተስማሙት ነገር ነበር ምድረው ስምንት ፊልም ለመስራት ከዛ ከስምንት ፊልሞቹ የኔን አንደኛው መርጠው ዴቨሎፕ አድርገን እሱን ለመስራት ዴቨሎፕመንት ፈንድ ሊያገኙ ነበር በቃ ይሄ ነገር አፕን ሲያደረግ እንኳን ዴቨሎፕመንት ፈንድ የሚሰራ ቲቪ ሾ ራሱ ሁለቱም ነው አኩል አሁን እኮ ችግሩ መሰልን አክተሮቹም ራይተሮቹም ነው ኩል ስትራይክ ያደረጉት በ እንዳለ ኢንዱስትሪ ቆመ አሁን ስቲል ኮ አሁን የሚወጡት ፊልሞ አሁን በጣም ፊልም እኮ መጠኑ ቀንሷል ቁጥሩ ቲ ቲ በል ምኑ በል ቲቪ ሾ ራሱ ሞር ወደ ሪያሊቲ ሾ ወደ ምናምን እንትን ብሏል እና በዛ ምክንያት አቁሜ ነበር ቲክቶክ መል ላይ ስክሪት ጽፈህ ዳይሬክት ልታደርግ ነበር አንተ አዎ በቃ ዛ ነበር ያው ያው እንደዛ ነበር ንግግሩ ስክሪፕት ራይተሮችም ገብተው ነበር ራሱ ለማደስ አንድ ስክሪፕት ራይተር ገብቶ ነበር ምናምን በደንብ አክቲቭ ሊ የሰላነ ነበር በቃ ይህ ነገር አፕን አረገ በቃ እነሱም ሌላ ችግር ውስጥ ገቡ አይ በቃ አልቻልም አይ ምንም ችግር የለውም አልኩ ፊልም ብዬ ከዚህ ብዬ ከዛ ነው ከዛ በኋላ በደንብ ቲክቶክ ላይ በጣም የሰራውት ከዛ በኋላ ሎካል ፊልም ለመስራት ሰላስብክ አሁን ዩቲብ ላይ የሚለቀቅ አይነት ፊልም ሰርች አለ አይኖ ሰርተሃል አይቸው ነበረ ፖድካስት ላይ ሜንሽን አድርገው ቪዲዮን አልተናገርክም ፊልሙን አረስ አልተናገርምንድነው ሲትኮ ርስ አትነገርአጥፍተውት ይሁን ሁን አላቀ እረ በስባ በ ምንም የማያስቅ ቀኒ ራሱ አንድ ስንት

አንደኛው ኦዲየንሱ በዋናነት ዩቲብ ላይ ያለው ትንሽ ዲፍረንት ነው የኢትዮጵያን ነው ምለ ነገር ግን እነሱ የሚሰሩት ይመቻቸው ማለት የራሳቸውን ነገር እየሰሩ ነው ምናምን በዋናነት በብዛት ለማምረእነሱ የብዛት የማምረት ነው አክተር ጥሩ አይከፈለውም ምናምን ምናምን ምክንያቱም አንደኛ ሆል ክብደቱ እና በየጊዜው የሚገርም ያው የፊልም ሹቲንግ ይሄ ዴቱ

ኢትዮጵያ ውስጥ ዴት ነው ውጭ ሀገር አይደለም ገና ይቆያል ለሆነ ያህል ጊዜ አንድ ሀያ አመት ምናምን ይቆያል ሲኒማ በእኔ ኦፒኒየን ለምን እንደሆነ ልንገር ስትሪሚንግ ነው ተብሎ ታስቦ ነበር አሁን ዘኔክስት ነገር ግን በስትሪሚንግ ግን እነዚህ ለሲኒማ የምታወጣቸው ሀይ በጀት ፊልሞችን መመለስ የምትችልበት ገቢ መመለስ የምትችልበት መንገድ ምንም የለም እሱ ይቀርና ተከታታይ ፊልሞቹን ራሱ አሁን እነዚህ አስ ሚሊዮን ዶላር ፐር ኤፒሶድ በምንም ተአምር አትመልሱ

ለምን ቀኑ ስትሪሚንግ ሰርቪስ ላይ የሆነ ጊዜ ሊሆን ይችላል ግን ቀኑ መናገር የለብም ገብተዋል አለ ሰው ለሳ ጠብቆ አንደኛ አንድ እሱ በል ሁለተኛ ደረጃ ቱ ኤክስፔንሲቭ አሁን በጣም ተወዷል ሲኒማ ቤት መሄደዝ ወልድ በአጭሩ እንዴት መሰለ የሁሊዩድ ቢዝነስ ያለፉት አስር ዓመታት በጣም ኤክስፓንድ አድርጎ ነበር ማለት ይሄ በተለይ በስታር ዋርስ ማርቨል ፕሮፐርቲ ምናምና ምክንያት ማለት ነው።

ፒሲ አለ ለነገሩ ሊሆን ይችላል እንግዲህስራ ላይ ነአንድረብሸውን ብለው አይ ድንገት እንዲህ ጋር ረጅም ሰዓት አይቺ አይቺ ኖቲስ ሲያደረጉት አሁን ገና ስሶር ነው ና ኤስ ሆሊዉድ ጋር ነበር በጣም ኤክስፓንድ አድርጎ ነበር ምክንያቱም እነዚህ በስታርዋርስ ማርቨል ሲኒማቲክ ዩኒቨርስ ዲሲ ስትረግል ቢያደረግም ግን ምንድነው በጣም ትልቅ በጣም ሀይለኛ ገቢ በጣም ገቢው በጣም ጨምሮ ነበር ከዛ ግን አሁን ምንድነው በቃ ኮቪድ መጣ እነሱም ዲዛስትረስ ሚስቴክ ሰሩ ፕላስ ደግሞ ሁሉንም ነገር ስትሪሚንግ ላይ ካላረግን አሉ በቃ ስትሪሚንግ ነው ሁሉም ስትሪሚንግ ሰርቪስ ከፈተ በጣምሁሉም ከፈተ ኔትፍሊክስ እንዴ ብሎ ድሮ ስትሪሚንግ ሰርቪስ ኔትፍሊክስ አለ ሁሉ አለ በቃ ዲዝኒ አለ አሁን ድሮ ፊልምህን ሲኒማ ቤት በሆን ለስትሪሚንግ ላይሰንሲንግ ፊ ከፍሏል።

ኢቨን እኮ አክተሮቹ የሚኖሩት እኳ አሁንም እኮ በዛ ነው ታቃል እኔ እሱ ያህል የሚባል ሲስተም አለ በ አሁን ምሳሌ ፊልም ቲቪ ሾው ስትሰራ ድሮ አሁን ደም ሌላኛው እኮ የራይተርስ ስትራይክ ነው ስኮ ብዙ ጃምፕ አላርክ ግን ትሰራና ሪራን ይባላል ቲቪ ላይ ሪራን ባረገ ቁጥር ይከፈላልበምሳሌ። በምሳሌ መጀመሪያ የሚታየው አለ ማታ ይታይና ቢ ደግሞ ቀን ይደገማል እንደዛ ሳይሆን እሱም አለ ግን በዋናነት አሁን ምሳሌ ለስክሪፕት ይከፈላል የመጀመሪያው እይታ ይባል አለ ምሳሌ ሬንድስ መጀመሪያ 1994 አለ ወጣው ፕሮዳክሽን ላይ በቃ ያኔ የሚከፈለ አለ ያኔ ለስራው ነው የሚከፈል ደግሞ ሲታይ ግን ምሳሌ ደግሞ ቲቪ ላይ ሲያስተላልፉት አክተሩ

እና እንደዛና ትልቅ ገቢ ያገኙበታል ግን አሁን ምንድነው ወደ ሆሊውድ ጋር ሰመጣለ ድሮ ስትሪሚንግ ሰርቪሱ የሚያወጣ ወጪ የነበረው የላይሰንሲንግ ፊ ብቻ ነበር ለመከራየት አሁን ግን ራሳቸው ስቱዲዮቹ ስትሪሚንግ ሰርቪስ ሲከፍቱ መሙላት አለባቸው በኮንቴንት በጣም የትና የትብር የሚወጣው ማለት ነው ፓራማውንት ራሱ አሁን ታቃለ ሌላ ሰው ገዝቶታል ፓራማውንት ፕላስም ዲዞልቭ

እና ሁሉንም ሙቪ በ15 ዶላር በአራት ባት ውስጥ አለኮ አሁንም እኮ አሁን ምሳሌ ትላልቅ ፊልሞች እኮ እንደዛ ነው የሚያደረጉት ው እንደ መሰለ የሙቪ ሳይክል እኮ የሚሆነው አሁን መጀመሪያ ቴያትሪካ ራን ይኖራል ከቴያትሪካ ራን ድሮ ዲቪዲ ነበር የነበረው ዲቪዲ የነበረው ኦንላይን ስለሆነ አሁን አይቱንስ አማዞን ፕራይም ትራንዛክሽናል ምናም ይባለዋሉ ቪሚዮ በዋናነት አሁን ትላልቅ ፊልሞች የሚጠቀሙት አይቱንስ ነው አይቱንስ እና አማዞን ፕራይም ነው የሚጠቀሙት እና ሬንት ታረጋለ ከፈለግ ለአንድ ጊዜ ለ24 ሰዓት ወይ ለ48 ሰዓት ትከፍላለ ታያለ ወይም ደግሞ ሙሉ መግዛት ከፈለግ ሙሉ ፊ ትከፍላለ ከዛ ማየት ትችላለ ማለት ነው እና አለ ኮሱ ቢዝነስ አለ ስቲል ግን በጣምለምን ሱን የሚደረጉ ፊልሞችም እኮ አሉ አይዶን ኖ እኔ እንዴት አር ለምን ወደ ስትሪሚንግ ላይ ሁሉንም ነገር ለመገልበጥ እንዳሰቡ አልገባኝ አይ ቲንክ ኔትፍሊክስን ፈርተው አሁን እነሱ ስቱዲዮ ናቸው ኔትፍሊክስም በእርግጥ አልደግፈው ማለት በጣም ጥቂት ኦሪጂናል ምሳሌ በየአመቱ ኔትፍሊክስ የሚገዛው የፊልም መጠን ቀንሷል

ጌቲት ግን አሁን ምሳሌ ድሮ ሁለት ሲመሰረቱ ጀምሮ ኢንዲፔንደንት ፊልም የሚገዙት የነበረው ቁጥር በየአመቱ ድራስቲካሊ ድራስቲካሊ እየቀነሰ ነው የመጣው ግን በዛው ልክ ደግሞ አይተ ማርኬት ካፓቸው ወይም ደግሞ ም ዴት ላይ ናቸው በየጊዜው እ በየአመቱ ኪሳራ ላይ ናቸው ግን ብዙ ገንዘብ ያገኛሉ ግን የሚያወጡት ወጪ ግን ከዛ በጣም ስለሆነ ነው እንጂ አሁን እነሱ በወር እስከ ሁለት ቢሊየን ምናምን ያገኛሉ ሁለት ቢሊየን ዶላር ምናምን ነገር ግን የሚያወጡት ወጪ ደግሞ በጣም ከዛ በላይ ለኮንቴንት ተብሎ የሚወጣው ማለት ነው እና አይ ዶንት አንደርስታንድ እንትናቸው ግን ያው የራሳቸው አዲስ ፖይንት እኮ እንደ ስንት ሰብስክሪፕሽን ሰርቪሶች አሉ አንተ ለስንቱ ማድረግ ትችላለ አስራአስ ዶላር አፕል አሁን ኦኬ አፕል ምን ምሳሌ ካምፓኒ አማዞንም ነው ግን ያሉ ሌላ በቃ አሁን ሌሎቹ አሁን የራሳቸው ሚስቴክ ነው ብዬ አምናለሁ ማክስ አሁን አይንክ ጥሩ ነው ችቢዮ ማክስእንጂ ሌሎቹ ስላለው ዲዝኒ ከመጫወቻ ሜዳው ነው ብዙ ብር የሚያገኘው ከፊልም ብዙ ዲዝኒ ብቻውን የኢትዮጵያን ምንም ከማርኬት ሳይዝ ፋይናንሽል እንትኑ በላይ አሁን እንደዚህ ስትሪሚንግ መብዛታቸው ምናምን የሆነ አጀንዳ ምናምን ለማድረግ ቀላል ሆን አይመስለን ማለት የነሱን አጀንዳ ነው

አይ ዶንት ቲንክ ከአጀንዳ ጋር የሚያያዝ ምናምን አይመስልኝም ስትሪሚንግ በስትሪሚንግ ጋር በተያያዘ ያለው አይ ነው ያዋጣል ብለው አስበው ነው የገቡበት በዋና በእኔ እምነት እንጂ ያን ያህል ሶሻል ሚዲያውም አለ ቲያትሪካል እንትኑም አለ ማለት ሙሉ አንድ ሰት ተኩል የሚያይ ከሆነ ቲያትርም ገብቶ ሰው አንድ ሰት ተኩል ያያል ስትሪሚለመጣ ያን ያህል የሚፈጥረው ነገር አለ ብዬ አላምን ምናልባት ሪቹ ሊጨምር ይችላል ብዙ ሰዎች ጋር ደርስ ትችላለህ ግን አይ ከዛ ጋር የተያዘ አይመስለኝ ለምሳሌ የተነሱ ኢሾዎች ነበሩ ስፔሲፊካ ኔትፍሊክስ ላይ የተሰሩ ሙቪዎች ምናምን ኢቨን ሶሻል ሚዲያ ላይ ራሱ ብዙ ባክላሽ ምናምን ደርሶባቸው ነበረ እሱ አጠቃላይ ኢንዱስትሪ ነው እሱ ከስትሪሚንጉ ጋር የተያዘ አይደለም የሆኑ አይዲዮ ሎክስ በዋናነት የወል ዲዝኒ ነው አሁን ችግሩ

ዲ ምናምን ቢሉት ደግሞ አሪፍ ነበር ትላለ ብሬኪንግ ባርት ገብተዋል ብሬኪንግ ባር ለምን እንዳልኩ ግን ምንድነው ብሬኪንግ ባር ያልኝ ዛኛው የፖሊስ ሰው ዳይቨርሲቲ ኤኩዊቲ ን ኢንክሉዥን ነው ዳይቨርሲቲ ኤኩዊቲ ን ኢንክሉዥን ይ አይነት ይሄ ፖለቲከኞች አክቲቪስቶች ምናምን ብዙዎቹን የዴቨሎፕመንት አካባቢ ስለተቆጣጠሩት ለነገሩ አይዘልቁ አሁን እያባረሯቸው ነው ገንዘብ እየከሰሩ ነው አዎ አይዲዮሎጂ ግን ሆነ ፎር ርስ ምናምን ደዛ ነበር ነበረ ግን አሁን ኦሬዲ እንዴ ሼር ወልደርዝ ይላል እንዴ እነዚህ ካምፓኒዎች ናቸው ኪሳራ ውስጥ እየገባ አሁን ቦባይ ገር በለው ምናምን ዝም ብለው ግን የራሳቸው ጥፋት ነው ግን ያው ሌላ ታች ላይ ነው ብለ የምታደረገው ታባራለ እነሱ ናቸው ዳይሬክተሮቻቸውን እያስወጡ ነበረ አንድ ፊሜል ዳይሬክተር ነበረች ሳውስ ፓርክ ላይ ሙዴ የተያዘባት ባበዘኔ ይሄ ነበረች ባርቢ ብቻ በጣም ምንትን ያሏቸው ሰዎች አሉ አሮ ሀው ዴትዳት ሚስቴኮች እንደሰሩ ያጋጥማል ለነገሩ አንዳንዴ አንዳንዱ ነገር አውት ኦፍ ዜር ኮንትሮል ልትል ምክንያቱም ምሳሌ ማርኬት ኤክስፓንድ ያደረጋል በስት ያደረጋል ምም የታወቀ ነገር እና በጣም አሁን በስት አድርጎ ኮንትራክት እያደረገ ነው በጣም ብዙ ሰው እየተቀነሰ ብዙ ፕሮጀክቶች እየተተዉ እና መልሶ ሳይዙን እየቀነሰ ነው እንደ 19 ሰባዎቹ እና ዘጠናዎቹ የሆናል ሁ ሎ በጀት ነገሮች ላይ ምናም ፎከስ ያደረጋል ኢንዲ ሙቪዎች አይቀርም ነው ከሆነ ሰዓት በኋላ

ኢዚሊ እነዚህ ስትሪሚንግ እንትኖቹን ኢዚሊ አክሰሰብል እንዲሆኑ ለሰው ማድረግ ነው ማለት ያን ያልከው ኤክስፔንሲቭ አይደለም አሁን የምትከፍለው አሁን ለአሜሪካኖች ለምናምን አይ ኢሹ ምን መሰለ ለካ አሁን ለምሳሌ እኔ ኔትፍሊክስ ላይ የሆነ ሾ ማየት ፈልጋለሁ ይህ ኔትፍሊክስ ሰብስክራብ አደረግኳ ላይ ዘጠኝ ዶላር ነው ከፍለ ከዛ ማክስ ላይ ያሉ ሾዎችን አላይም አሁን እሱ የሆነ አዲስ ሲስተም እያመጡ ነው ለዛ ኬብል የሚመስል ሲስተም ሰብሰብ ተደርጎ ከሁሉም ምትፈልገው ምትፈልገው ተመርጦ እንደዛ ሊያደረጉት ነው አክሉእንደዛ ነው በቃ ምክንያቱም ኬብል አዲስም ስለሆነ አሁን ሪስትራክቸር እያደረገ ነው ብዙ ነገር እና ምንድ የሚያደረጉት አሁን ኔትፍሊክስ ላይ ላይ መርጠ በአንድ ፓኬጅ እንደዛም ብታረግ ያው ብዙ ጊዜ ብዙ ሾኮ ልታያት ትችልም ማለት ታይም ይኖራል ራሱ ያንን የማየት ራሱ አይዶን ግን ከፈለክ ግን አዲስ ሲስተም እንደዚ አይነት ነገር አሁን በቅርብ ጊዜ መምጣቱ አይቀርምእንደዛም አግዴታ እና እንትንም መቀሄድ ያለበት ሌላ ሬፒቲሽን በጣም አለ ፊልም ላይ በቃ የሆነ ፊልም እኮ እያየ አሁን አሁንማ ዩ ሪኮል የትኛው ሌላ ፊልም ላይ ያለውን ሲን ዩ ፕሪዲክት ሚን የተለመዱ ሻት አንግሎች ምናምን አሉ መሰለኝ ፊልም ላይ እና ዝት ቢ አዋጭ ስላልሆነ ነው አንተ ሪኮግናይዝ ታደረጓለስ ማለት አልገባኝም ግን ለምሳሌ ወይ ፎርሙላ ክ ይሆናል ነው በቃ ፎርሙላ ይሆናል እሱ ያው ምንም ይወል አንድ ነገር ይወል ምን አለ መሰለ ስቱዲዮዎች ወይም ደግሞ እነዚህ ፐብሊክሊ ትሬድድ ስቱዲዮዎች እና የህዝብ ዳ ያለባቸው ሰዎች እና እነዚህ ይሄ ፕራይቬት ብሎ አንድ ሲኦ ወይም የሆነ ቦርድ መወሰን የሚችለው ይለያየ አሁን እነዚህ የሰው ገንዘብ ስለሆነ ሪስክ መውሰድ አይፈልጉ ስለዚህ የሆነች ፎርሙላ ላይ በቃ እሷ ሊጨፈጭፏታል እና ይሁል እንዴት መሰል አሁን በቀላሉ መሰለ ሊከስር ይችላል ፊልሙ እንደዛም ተሰርቶ ግን አይጠየቁም ቢያንስ በቃ የሚባለውን አድርገዋል ማለት ነው ማለትነ ኢንዱስትሪን ስታንዳርዱ ነው ስታ አርጌ ያለው ምን ላርገ ከአቅም የበላይ ነው ይልል እንዴ ምሳሌ አሁን ምሳሌ አስተውለ ከሆነ ለብሮ ኦሪጂናል ፕሮፐርቲ ላይ በጣም ኢንቨስት የማይደረገው የድሮ መጽሐፍ የድሮ ይሄ የሆነ ማርቨል ፕሮፐርቲ ኮሚክ ላይ ለምድበጣም ያል ላያዋጣ ሪስክ አለሁ ኦሬ አሁን አይረማን ታይቶአይረማን ታይቶ ግን ሰክሰስፉል ከነበረ ቢ ፓርት ቶ ፍ አይረማን የተሻላ ሊሆን ይችላል ቢከስርም ግን አይጠየቁም ሆኖ ፓርቱ ከምሰራ እኔ ሌላ አዲስ ሀሳብ ላምጣ ብለ ሪስክ ብትወስድ ማን ነው አይደመመጠ እሱ ነው ምል አዲስ ሀሳብ አምጥተ ስትንቀሳቀስ ግን ያው ማለት ካተረፈኮት ይጨብጭግን እንትኖቹ ብዙ እንደዚህ ሪስክ መውሰድ አይፈልጉም ምክንያቱም እነሱ 50 ሚሊዮን ዶላር በአመት ይከፈላቸዋል ምን አምሳ ሚሊዮን ከዛም በላይ ሊያገኙ ይችላሉ ሲዎቹ ጌትድ ኮሚኒቲ በቃ ብዙ እና ራሳቸውን ምናምን በቃ እነሱን ከታች ያሉት ሪስክ መውሰድ አይፈልጉም ግን አሁን ፕራይቬት ሲሆኑ አሁን እንደ ሲሆን ሪስክ ይወስዳሉ ምክንያቱም ገንዘቡ የራሳቸው ስለሆነ ይሄ ሊያዋጣ ይችላል ምናም ብለው በራሳቸው ማይንድ የመንቀሳቀስ ሰፊ ነው እነዚህ ግን ፐብሊክሊ ትሬድ አሉ እኳ አሁን ምሳሌ የነበሩ ኤግዜክቲቮች ላዲ ላዲም ይባላል ድሮ በ1ሰባዎቹ የነበረ የስታር ዋርስ ራሱ ግሪን ላይት የተደረገው እሱ ስለሆነ ነው በታምር አይደረግም ነበረ ማንም ሪስክ አይወስድም ገብተኋላ እሱ ከሌላ ቢዝነስ ነው የመጣው ምናምን ደግሞ ያኔ ደግሞ እንዳለ ስቱዲዎቹ ከስራው ባንክ አድርገው ተሸጠው ነበር አሰባዎቹ ምክንያቱም ሰሳዎቹ ላይ ስቶሪ ነው ባይዚ አስራ ዘጠኝ ላይ ኤፒክ ነበር ሰዎችበቃ ክራሽ ያረጋ ንትኑ ኤክስፓንድ አረገ በጣም ፊልሙ ከዛ ማትረፍ አቆመ ክራሽ አድርገ ደግሞ የ19 ሰዎቹ ደግሞ ኦይል ኢኮኖሚ ክራይሲስ ታክፍሌሽ ምናምን አለ ባንክራፕት ሆኑ ሌሎች ካምፓኒዎች ገዟቸው እነዚህ ካምፓኒዎች ኢንዱስትሪውን በደንብ አያውቁትም የገዙት ስለዚህ አዳዲስ ሰዎች መጡ አሁን እነ ስቲቨን ስፒልበርግ ማርቲን ስኮርሴሲ ምናምን እነ ምናምን የመጡት በዛ ጊዜበቃ ምንድነው ምናምን እና ላዲ ላዲ የሚባለውን የስታርዋርስ ሜኪንግ አውቆ ብለብታዳምት በኋላ ላይ ነው ቦርድ ሜምበሮቹ እንትን ማለት የጀመሩትመከላከል ስታርዋርስ መጀመሪያ በጀቱ ቲንክ ስንት ነበረ ሶስት ሚሊዮን ነው ጊዜ ጊዜ ሚሊዮን ዶላር ሙቪ እኮ ብዙ አይደለም ግን ምን ሆነ ፊልሙ በጀቱ ከሚገባው በላይ ኤክሲድ ማድረግ ጀመረ ከዛ ማድረግ ሲጀምር በቃ ይሄ ነገር ቶሎ ማለቅ አለበት ፊልም ካረገ ፊልሙ ፌል ያርግ ይቋረት ተባለ በጀት መሀል ላይ ማለት ነው ፊልሙ ምክንያቱም ኦቨር በጀት ሄደ እና ኦቨር በጀት ስለሄደ ይቋረጥ ተብሎ ሲባል በሁለት ሳምንት እንደምንም ብለ ቀርጸ ጨርስ ተባለ ጆርጅ ሉካስ ዳይሬክተሩ ፓርት ነው የመጀመሪያ ኒ ማለት ነው ግን ጆርጅ ሉካስ ግን በጣም አይለኛ አራዳ ነው ባይዘ ምንዳረገ ታቃለ ስታር ውሰዱት ስክሪፕቱን ግን ሲክል ራይቱ የኔ ነው አንደኛ ሁለተኛ ደረጃ ደግሞ የመርቸንዳይዚንግ ያኔ መርቸንዳይዚንግ ዜሮ ነበር የሚባልመጫዎቻ ምና መሸጥ ማለት እሱ እዛ አስቧል አይልም እኮ ያቋቋሙ በስታርዋርስ ነው በስታርዋርስ ለስክሪፕት በተከፈለው ይመስለኛል ወይ አሜሪካን ግራፊቲ ይሁን አላቅም እርግጠኛ አይደሉም ግን አይልም ይባላል ኢንዱስትሪያል ላይት ማጂክ የሚባል የሚባልሁን በአብዛኛው የሆሊዉድ ፊልሞችን ስፔሻል ኢፌክት ና የሚሰራ ማለት ነው አይል የሚባል ድርጅታል ኤንስ አቋቋመ ግን እሱ ሀሳቡ ምንድን ነው አይልም ቪዥዋል ኢፌክት ይሰራበታል ለዚህ ለፊልሙ ነው ያቋቋሙ

የሆነ መጀመሪያ ኦሪጂናሉ አደለም አሁን እኛም እያገያየ ነው ማግኘት ይችላል ግን ሲኖች አሉ አሁን የገቡ ያኔ ተቀርጸው ተቆርጦ የወጡ ስፔሻል ኢፌክት መስራት ስለማይቻል ያኔ ምናምን ነገር ተቆርጦ የወጡ ሲኖች ብሎ አሉት እና ወጣ ፊልሙ ግን እሱ በቃ እሱም በቃ የሁሉ ፊልሙ ፌል ያደርጋል ብሎ ነበር ሆነ ልጆች ምናምን ምናምን በቃ እንትን አሉ ምክንያቱም ቱታዘንዶዋን የሚለውን ፊልም አያታቁታላችሁ ከስፔስ ኦዲሲ ቀጥሎ ለመጀመሪያ ጊዜ ይሄ በጣም እንደዚህ የስፔስ ነገር የተሰራው ስታር ዋርስ ነው ስለዚህ ብርቅ ነበር በሰዓቱ እና ያኔ ልጅ የነበረ ሰው ምናም ምናም በቃ ጅ ፋን ነው አሁን አንዳንድ ሰው ስታገኝ አሁን ውጭ ሀገር ፊልም ውስጥ የሚያ በቃ ስታር ዋርስ አንተ በቃ በልጅነት

ሙን ሙን ላንዲንግ ያው ድንግ ያዋለ ከዛ ምድ ነውና ከዛ ጨረስኩት ግን የሆነ በጣም እንትን አለኝ በቃ ነው ምናምን እዛ ቁጭ ብዬ መጽሐፍም አለው ኮታ ቃል ፊልሙም ሲወጣ መጽሐፍም አብረኩል ነው የጻፉት ያው ስለ እንትን ነው ስለ ሁማን ኤቮሉሽን ምናምን ነገር ነው ምናምን እና ምን ነበር እያልኩ ነበር አው ስታር ዋርስ ጋር ነበር ስናወራ ነበር አ 9 ጠ ላይ ከስልሳ ከወደቀው ተነሳ ሰ እና እንደዚህ አይነት ነገር ሀፕን ያደረጋል ማለት ኢንዱስትሪ ላይ ኮንትራክት ያደረጋል በስት ያደረጋል ምም ይሄ ሀፕን የሚያደርግ ነገር ነው እና እሱም ነገር አለ ስቱዲ ግን አንዳንዶቹ ዲሲዥኖች ግን በኔ ኦፒኒየን እንግዲህ አላቅም ምን የሚያው እግዚአብሔር ስላሉ ግን ያው ስቱፒድ ዲሲዥኖች ተወስነዋል ማለት ነው ዋ ዩር ርስት ካሜራ ማለት ነው ኮንቨርሴሽን ነበረ ያልጨረስ ነው ከዚህ ቶፒክ አይ ከዚህ ጋር የሚገናኝ አልነበረም አይ ወዝ ጀስት ገነ ቶክ አባውት ኢስ ቻናል ክለ ኢንተር ዳይሜንሽናል ሚሴንጀር የሚሉ ይሰራ ሆነ እያየሁት ነበረ ና ወተፋክ ምንድነው የትኛው ቪዲዮ ነው ጋብኛ ስለ አሮ ነው ምን እያሰብክ እንደሰራው ማወቅ ስለፈለግኩ ነው ቤዚክ እኮ ነው ሀሳቡ ግዛክትሊ ቤዚክ ነው ግን ስቲል ስፌልት ላይክ ስና ቤዚክ ነገር በቃ ምሳሌ ታይም ላይን አለ ክሬተር አለ ዜ ሲሚሌሽን አቫታር የሚባል ነገር ያው እናንተ ጌም ላይን ምናምን ስለምታውቁ በደንብ ይገባቸዋል አቫታር ማለት ያው በእንትኑ በክሬተር ዊል ንትሮል የሚደረግ ነገር ማለት ነው እና ዳይሜንሽናል ሜሴንጀር የተባለው አቤልዘቴለብል የሚባለው ካራክተር ያው ሜሴጅ ማድረስ ነው አክሪ ስኖት ቴክኒካሊ ሜሴጁ ምን ይሁን ምን አይሁን አይታወቅም ግን ያው የሰዎችን ሪያክሽን ነው የምታየው ያው መጨረሻ ላይ ያው ወይ ይገሉታል ፍ ማለት ነው እንደ ማንኛውም ሂስትሪ ላይ እንደምናቸውሴንጀሮችከዛ ያጠፈዋል ያው መጨረሻ ላይ ክሬተሩ በ ይ ስፖይል የሆነ ሲሚሌሽን ነው የፈጠርኳቸው ክሬሽኖቼ አይጠቅሙም ብሎ ዴሊት ያደረገዋል በቃ ነጭ ነው የሚሆነው መጨረሻ ሲያልቅ ያው በቃ ኮንሴፕቱ ለማድረስ ይሞክራል ለማድረስ በሞከረበት ቦታ ሁሉ የሆነ ጥቃት ነው ወይም ደግሞ ያደርሳል እኮ ይደርስና ተርና ወይ አመራር ወይ መንግስት ነው እኛ ያለንበት ህይወት እኛ እንደዛ ነው ብለ ታስባለ ነው ማለት እንዴት ነው ማለት በምን አይነት አንግል ምኑን ነው አው ኢንሰም ወይ ማለት ዜርማየት ብዬ ክሬተር ኦርኖት እሱን እርግጠኛ ሆኝ መናገር አልችልም ግን ያው ሲሚሌሽን ደግሞ ግዴታ ክሬተር የሚያስፈልገው ይመስለኝ ምክንያቱ ለምን መሰለ እኔ አንዳንድ ነገሮች አንቁጭ ብለ ሪያሊቲ ላይ ስታይ ሆነ ሰም ሶርት ባሪየር ያለ ይመስለኛል ብሎክ የተደረግከው ነገር ባሪየር ያለ ሁን ላይት ስፒድ ኔ ባሪየር ይመስለኛል እኔ ዝም ብዬ ሳስበው ላይት ስፒድ ብን ይመስለኛ አክቹዋሊ ያው ከሰቦች የሰማው ቲዎሪ የተመቼን ቲዎሪ ነው አሁን ምሳሌ ኮምፒውተር ላይ ያው ፕሮሲጀራል ጀኔሬሽን ሲባል ታውቃላችሁ ያው አሁን ይ ቪዲዮ ጌም ላይ ምን አምናምን ነገር አሁን ምሳሌ ኖማንስ እስካ የሆነ ምናምን ራሱ ነው ጀነሬት የሚያደረጋቸው ወርልዶቹ ምን አውቶማቲክ አልጎሪዝም አለው በዛ ነው እና እኔ ላይት ስፒድ ዝም ብዬ ስገምጠው ዝም ብዬ ስገምጠው ያው አይዶንት ር ማለት ሬንደር ስፒድ ነው ዩኒቨርስ ይመስለኛል የሆነ ከላይት ስፒድ በላይ ድንገት ትንባልክ በላይት ስፒድ ሬንደር ማለት እዛ ቦታ ጋር በምደርስበት የታይም በላይት ስፒድ መድረስ ከምትችልበት እና ሬንደር ስፒዱ እንደ ዝንብ ሳስበው እንደዛ ከዛ ሊሆን ይችላል ብዬ አስባለሁ ግን ምንድን ነው ያን ያህል እንደዚህ እኔ ኬር አድርጌ ሲሚሽን ሆና ዝም ብሎ ሀሳቡ ደስ ይላል ክስፕሎር ማድረጉ እንጂ ያን ያህል እኔ ብዙ እንደዚህ ትምል አይነት ሰው አደለውም ይሄ ነው አደለ ምናምናም ብዬ ትምል አይነት ግን በብዙ አንገል ስታየው እንደዛ ነው የሚመስለው የሆነ ሴት ኦፍ ሩል ሳለ ምሳሌ ዘ ዩኒቨርስ ማይት ኢቮልቭ ኢቮልቭ እያደረገ ሊሆን ይችላል ወይም ደግሞ አሁን እንደሚባለው ቢግ ባንክ ቲዎሪ እንደሚሉት የሆነ ከትንሽዬ ስፓርክ ነው እዚ ደረስ አሁን የሆነ እንትን አለ ያየሁት ባለፈው ምት አውራ ላይም አውርቸው ነበር እንትን ይሄ ኮንዌስ ጌም ኦፍ ላይፍ የሚባል የሆነ አለ ሴሎር አቶማታ የሚባል ማለት ነው ምንድ ነው ሀሳቡ እንትኑ ቴክኒካል ነገሩን አልግባበት ግን ምንድ ነው ሴሎር አቶማታ የሚባል ኮንሴፕት አለ ኮምፒውተር ጋር ምናምበት ያያዘ ጌም እንትን አይደል ሪፕሊኬቲንግ ቲንግ ምናምን

ነዘሩሎች ኮምፕሌክስ የሆኑ ስትራክቸሮችን እየፈጠሩ ይመጣሉ እና ሳስበ ሱ ቢግ ባንክ ቴዎሪ ይሄ አለም የሚሄድበት መንገድ ይሄ የስታር ሲስተም አፈጣጠር ምናልባት እንደዛ ይሆን ምናምን ብዬ አስባለሁ ግን የሆነ የሚያስጀምረው ሰው ሊያስፈልግ ይችላል ያንን ነገር የሆነ ሰው ያስጀምረዋል ከዛ ይሄ የሚባለው ነገር ሊፈጠር ይችላል እንደዛ ሊሆን ይችል ይሆን ብዬ አስባሉ ሲኒማ መስራት ላይ ኮንስፐሪሲ ላይ በደንብ እንትን ይሰጥል ስፔስ በጣም ብዙ እንትኖች ከሲኒማ ጋር የሚያያዙ በጣም ብዙ ኮንስፓሪሲዎች አሉ ለምሳሌ ናሳ ፍላይት እዚሁ እርዝ ላይ የተቀረጸ ነው ዳይሬክተሮች አሉስታርዲ ኩብሪክ ነው ያው ፊልም እኳ አለ ካፕሪኮርን ዋን የሚባል ጋር የተሰራ ከማርስ ጋር ነው ፌክ ነው የሚያደረጉት ፊልሙ ላይ ማርስ ላይ ለአንድ አደረግን ይባላል ግን አስትሮናቶቹ እዚሁ ናቸው ያሉት ስቱዲዮ ውስጥ ነው የሚቀረጸው ስለዚህ ም ግ ማለት ነው አሁን ካለው ኮንስፓሲ ግ ከፊልሙ የመጠያ ኮንስፐሲ ፊልሙ የተሰራው ከሙንላንዲንግ ሆነ በኋላ ከአስር ዓመት በኋላ ምናምን ነው ከዛ እርግጠኛ መናገር አልችልም ከባድ ነው በጣም ከባድ ያቄ ነ ምቆ ጣም አለ ፊል ላይ አንዳንድ ጊዜ ደሞ የአሜሪካ መንግስት የአሜሪካ ሚሊታሪ ምናምን ክ ሀቭ ኤጀንትስ ኢንሳይድ ይባላል ሲያየንም ጨምሮ ለምሳሌ የአሜሪካን አለም ላይ የሚያደርጉበት ሜካኒዝም ምናምን ሪ ነው ግን ግዴታ ኤጀንት ምናም እኮ ያስፈልግም በገንዘብ መግዛት ነው መንቀላለሁ እንሰጣለን ምንም ምሳሌ በቀላሉ ንገር አፖካሊፕስ ነው ፊልሙን ካወቃችሁት አፖካሊፕስ ነው ፊልሙ በጣም ክሪቲካል ኦፍ ዩስ ቨርንመንት እና ቬትናም ዋር ላይ ስፔሻ እና እንትን ስጡኝ አውሮፕላን ና ይሄ ለፊልሙ ይሄ የቬትናም ጊዜ የጦርነት እቃዎች ስጡኝ አለ ፊልሙን እንትኑን ካልቀየር ከንሰጠን ማለት ኢንዶኔዥያ ሄደ ኢንዶኔዥያ ነው ፊሊፒንስ ሄደ እነሱ ናቸው ሄሊኮፕተር የሰጡት ታንክ የሰጡት ምን የሰጡት አሜሪካ መሳሪያዎች ስላሏቸው ማለት የአሜሪካን ባንድ አድርጎበት ቀረጸ ደፋር ነው ዋይ ወጥቷል ፊልሙ ግን በራሱ ገንዘብ ነው የቀረጸውየሜጋሎፖሊስ ምናም ሲባል ስምታችኋል ሰሞኑ ዲዛስትረስ የሆነ ዳይሬክተር ነው የራሱን በንዘብ ተጠቅሞ ነው ፊልሙን ፋይናንስ ያደርገው ከስቱዲዮ ጋር አ በጣም አይ ሜጋሎፖሊስ ካወቃችሁት እሱም አሁን በራሱ ብር ነው ፋይናንስ ያደረገው ሀብታም ስለሆነ ያለው ትላል የራሱ ወይን ምናምን ማምረቻ ምናምን ብሎለሁፎርፋንሱ የሚሰራው እንደዚ ነገሮችን ለመዝናናት አሁን አሁን ሊሆን ይችላል ድሮ ግን አይመስለኝም ገንዘብ ሊያገኝበት ምናምን አይ በጣም አፖካሊፕስ ነው ወዘፊት ብዙ ብር ነው ያገኙ አስራጠኝሰባዘጠኝ ዓመ ምት ነው የወጣው እና ኒስ በቀላሉ ሌላ ሲያይ ምናምናምን መግባት አይጠበቅበት ምንም ሶሻል ኢምፓክቱ ሂጅ ነው ብዬ ሚዲያ ሶሻል ኢምፓክት ስለሆነ የፊልም ኢንዱስትሪ ግን የሚያረጉት አሁን በስፓይ በምናምን ሳይሆን በቃ ኢንሴንቲቭ ትሰጣቸዋል እነሱ እንዲደግየቻይና መንግስትም ሴም ፖዚቲቭሊ ማያሳይ ከሆነና የአሜሪካ ፊልሞች እዚህ መጥተው ማሳየት አይችሉም እሱ አለ ሴንሰርሺፕ ስላለ ሪሊቲንግ ካቦትት ግን እኔ ከሴንሰርሽፑ በላይ የሚታየኝ ምንድን ነው ያ መንግስት ማስተላለፍ የሚፈልገው መልክትአላሟላለት ድረስ ለምን ያሳያል እሱ ይገባኛል አይ በደንብ ይገባ አሁን እኔ እነዚህ አለም ላይ ሁን መርከንታሪስት ስቴት የሚባሉ ናቸው ያሉት ማለት ይሄ ለህዝብ መብት ለምናምና የሚጨነቅ መንግስት የለም ነበር ኑሮ ያውቃል ኖሮም አያቅም ያው እኮ ሊኖር አይችልም ሲጀመር ኖሮም ማያቅም ግን እንደ ውሀይ አለ እንኳን ብንል ቢባል ኢንኮንሴፕት በዋናነት የራሳቸውን እንትን ነው የሚያስጠብቁት አሜሪካን በለው ቻይናን በለው ራሽያን በለው እንግሊዝን በለው ኢትዮጵያ እኔ አንተ ቆይ እነሱን እንመጣለን ስለ እሱ ኮሜንት አላረግም ትላለ እኔ ኮሜንት አረጋ በኋላ ጠይቀ የፊልም ኢንዱስትሪ ላይ ነው ምል ስለ እኛ ሀገር እንደዚህ የእኛ በጣም አሉ የሚያደጀምሯሉሉ ኢትዮጵያ መንግስት የሚያረጋቸው አፓርት ፍሮም ኢንሳ ከሚሰራቸው ዶኪመንተሪ ፌዴራል ፖሊስ ይሰራል እነሱ እነሱ እኮ አሁን ይወልን አሁን እሱ ራሱ ነው የሚሰራው መንግስት ነው የሚሰራው ግን አሁን ምሳሌ ሌሎቹ ቋም ኢንሴንቲቫይዝ ነው የምታረገው አንተ ኢንቮልቭድ አቶ ነው ያ አሁን የእኛ ፊልም ኢንዱስትሪ ላይ መንግስት ኢንሴንቲቫይዝ የሚያደርገው ነገር አለ ወይስ ኢንዱስትሪው ራሱን ችሎ ነው የሚንቀሳቀስ ያን ያህል መንግስት ኢንተረስትድ አይደለም ማለት ለመናገር የፊልሙ ኢንዱስትሪ ኢንሴንቲቫይዝ ለማድረግ ለምሳሌ ምንም የለማ ማለት ገበ የለውም ያን ያህል ሪች የለውም አሁን ሶሻል ሚዲያው ነው ሞር ኢትዮጵያ ውስጥ በአጠቃላይ እናንተ ናችሁ ኮንትሮል ያደረጋችሁት ሶሻል ሚዲያ ላይ የምትሰሩ ሰዎች እንጂ ፊልሙ ያን ያል ኢፌክት የለውም አሁን የፊልሙ ኢንዱስትሪ እና ኮምፕሊትሊ ትልቁ ሪች ያለው ና በቀላሉ ሰው ጋር መድረስ የምትችልበት ግን ያው ይሄንን ስልን ብዙ መረጃ ኖሮኝ አደለም ኦብዘርሽን ነው የራስ ብዙም ያን ያል ሳስበውም ወይኔት ካምስቱ እንደዚህ አይነት ነገር ምናምን ራሱ ሊሰራ ይችላል ግን ራሱ ከሚሰራው በተጨማሪ ግን ፊልሙ ላይ ኢንሴንቲቫይዝ የማድረግ እድሉ ዝቅተኛ ነው ያን ያል ሪች ስለሌለው አሁን የፊልሙ ኢንዱስትሪ ያን ያል ኢምፓክት የለውም የኢትዮጵያ ፊልም ኢንዱስትሪ በዋናነት ሶሻል ሚዲያ ላይ ካልሆነ መስጠቀ ኤንስ ግን ስመጣለ ወደ ኮንሴፕቱ ጋር መርከንታሊስት ናቸው አሜሪካን ቢሆን አሁን ቻይና ውስጥ ፌስቡክ የማይሰራው ኢንስታግራም የማይሰራው ያው ቻይና የራሷ የሴንሰርሺፕ ብለው አላት በደንብ ግልጽ የሆነ ምናምን በእርግጥ አሁን ሶሻል ሚዲያ ላይ የምትፖስተው ኤቭሪቲንግ ምናምን ግን ያው አሜሪካም ያደርጋሉ ምንም የተለየ ነገር የለውም ዝም ብሎ ፍሪደም ውስጥ ምንም ያው ነው ምንም የተለየ ነገር የለውም ግን የሚያደረጉት እነሱ ፌስቡክ ቻይና ውስጥ ማሳየት የሚፈልገው ምሳሌ እንደዚህ ብጥብጥ ተፈጠረ ብሎ ኬዎስ ለመፍጠር አሁን ምሳሌ አላቸው ሩሴንድ ሬጉሌሽን እኮ አላቸው አሁን ፌስቡክ መግባት ይችላል ግን የቻይናን ቃላሟላ አይገባም ልክ ነው ምክንያቱም ማን ሞኛለ ገብተዋል ማን አለ ነው እና ፊልሙም ላይ የቻይና የቻይናው ምሳሌ የአሜሪካን ሀገር ስለ ቻይና መጥፎ ኢሜጅ ሰርታ ልታሳይ ብትል ቻይና ብትከለክል እኔ አይ ዶንት ሲ ታሳይ ፕሮብሌም ቻይኖችም አሁን ምሳሌ በእርግጥ አሁን ትተዋል ብዙም የፕሮፓጋንዳ ፊልም ይሰሩ ነበር በፊት ጊዜ ነበር ተዉት ክስርስር ሲሉ ተዉት እንጂ አሉ የሬዳር አርሚ ምናምን ብለው የሰሯቸው በቃ ላይ ሞክረውት ነበር በእርግጥ የቻይና ማርኬት ኢዝ ቬሪ ጅ ማለት ቢገስ ሲኒማ ማርኬት ቢሊዮን ሳይሆን ስምንት መቶ ሚሊዮን ልበለ ምክንያቱም ኖቶን ሊያዳልት ሰው ነው አሁን አዲስ ኢትዮጵያ ውስጥ መቶ ሚሊዮን አደል ያለው

የአሜሪካ ፊልሞችም እዛ ማሳየት ይፈልጋሉ ግን እነሱ ደግሞ አላቸው ህግበአመት የሆነ ያል ፊልም ምናምን ነው እኔ ምሳሌ ቻይና ሳንሱር ምንም ፊልም ያለ ሳንሱር አያልፍ አይገባም የኔ ፊልም አሁን ቻይና ሀገር ታይቷል ቻይና ሀገር ሼንዜን ምድን ነው ስሙ ብቻ የሆነ ኢቨንት ነው የሳይንስ እና ቴክኖሎጂ ጋር የተያያዘ ይሁን ምናምን

ለምሳሌ መንግስቱን ሚታቸው የነሱን የነሱን የሚያንቋሸሽ ዳሁን ብትል ታሪካቸው ታሪካቸው ላይ ከህዝብ ጋር ጠባ ሰትቁርሾ ያለበትን ፓርተና በዋናነት መንግስት ኬር የሚያደረገው ስንትን ነበር በእርግጥ አንዳንድ አለው ፊልሞች ያላቸው ሴንሰርሺፕ ትንሽ ጠንከር ይላል ፒጂ ሰርቲን ነገር ላይ ሊወይ ይሰጣሉ ማለት መስራት ትችላለ ግን ማለት ማሳየት ነው የማትችለው ቻይና ሌላ ሀገር ኮ ማሳየት ዛ መስራት ትችላለ ቻይና ማሳየት አትችልም ሌላ ሀገር ግን ላሳይ ካልክ ነገር ማሳየት ትችላለ ስለዚህ ደዛ ከሆነ አሁን ችግሩ ሌሎች ሀገሮች ምን እየሰሩ ነው ነው እንጂ ማለት ል አሁን ለምሳሌ ራሻ ዩሮፕ አረብ ካንትሪስ አፍሪካንስ እኛ

ይሄ ገበሬውን ለማገናኘት እንትኑን ለማገናኘት እንግዲህ አይዶ ነው እንግዲህ ሰክሰስፉል የሆነ ካለ አላቅም ስለ አብዛኛው ልክ ነ አብዛኛው ለምን እንደሆነ ልንገር ገንዘብ ያለው ሰው ያስፈልጋል በምን ሁኔታ ልታደረገው ነው እንዴት አርገ ሰስቴ ልታደረገው ነው ማለት አን ትሰራለ አን ደግሞ ማቆየት አለብ ሜንቴናንስ አለ ምን አለ ኤክስፓንድ ስታደረግ ደግሞ ለምንድ ነው ይሄ ሰርቨር ነው የምትከፍሉት ሰር መክፈል አለብ ለምናምን ለምናም አንደኛ እዚህ ሲጀመር አብዛኛው ሰው የገጠር ነው አሪ ነው አሁን እንደዚህ ይሄ ኦንላይን ጋር በተያያዘ አክሰስ ምናም ብዙ ሊኖር እና ኤንዌይስ ኢትዮጵያ ውስጥ እንደ ሶሻል ሚዲያ ለመጀመር ስትሪሚንግ ሰርቪስ ለመጀመር ምናምን አይሆን ገና ነው ሰው ገና አገሩ ማደግ አለበት ኢኮኖሚ አለመደም ሰው አለመደምም ሳይሆን ያው ገንዘብ ቢኖርማ ሄድ ነበር የለውም የለውም ስለዚህ ኢኮኖሚ አዎ ግን ገንዘብ የለውም ብቻ ሳይሆን ደግሞ ፊልሞቹም ደግሞ አይረጉም ማለት አሁን በቀላሉ ብዙ ነገር ኢቭን የተረፈችዋ ማርኬት የምትባለው አሁን እንደኛ አይነት ትንሽ አቅም ያለው ሚድል ክላስ ምትለው ምናምን ምናምን እንኳን ሄዶ እንዳያይ ፊልሞቹ አፈር የበሉ ናቸው እና ኢትዮጵያ ውስጥ እንደዚህ አይነት ነገር አይሆነም እኔ ማስበው እንዴት መስል በፊልሙም ዘርፍ ኤክስፖርት ኦሪየንተድ ካልሆንክ

እኔ ድምፅ ፓወርፉል ነው ብዬ አስባለሁ ስለዚህ ሰው ሲናገር ይሆናል ልክ ነው አዎ ልክ ነው አው ግን ምን መሰለ አሁን አንተ በጣም ኒት ፒክ የሆነ ነው እሱም አሁ ገብተዋል ሰብታይትል ባይ ይሻለኛል እኔ ማሁ ምሳሌ ሞር ፕሪፈር ማድረጉ ሰብታይትል ነው ኢዲፔንድ ማለት አንዳንድ ጊዜ በንት አሁን ምሳሌ እኔ አሁን የአኒሜ አድናቂ አደለሁም ግን አንዳንድ አኒሜዎች በእንግሊዝኛ ሲተደርጉ የሚሆነ ምንድን ነው ነው የሚሉት ምናምን ይጨንቃል የሆነ በቀ ስግጥ ይላል እንትኑ ማለት ነው በሰብታይትል ባይ ይሻለኛል ከምሰማው ድምፁን በሰብታ የተለዋዮሽ ያለኛል ብዬ የማያቸው ምናምን አሉ እና ኢትዮጵያ ገና ነው ኢኮኖሚ ኦንሊ ወይ ኢንዱስትሪውን ማቆየት ምትፈልግ ከሆነ አሁን ጊዜ ግሎባላይዜሽን ስለሆነ ታሪፍ አርገ አትከለክለው ፊልሙን ከውጭ የሚመጣውን ምናትለ ኦሬዲ ተቆጣጥሮታል ኢንዱስትሪ ኦንሊ ወይ ኦክስፖርት ኦሪንትድ ካለው ፖይንት ለስ ነው ግን ያው ግዴታ ደግሞ አደለም ልል ነው እንደ ኢንዱስትሪ ማድረጉ ግን የሆነ አንድ ሀገር ሜር ይደረግባቸዋል ብዬ ካልማሰባቸው ነገሮች ኢንተርቴንመንት ኢንዱስትሪ ማተር ያደርጋል ንንካልቸራል ኢንፍሉንስን ነው የሚያሳየው ምን ያህል ማድረግ እኮ ይቻላል ግን ግዴታ አይደለም ነው ያልኩ እንጂ በእኔ አሁን አላምንም አሁን ኢትዮጵያ አለም ላይ ስንት ሀገር አንተ ምሳሌ ፊልም ሰርቶ ምናምን በጣም አብዛኛው የለም ትንሽ ግን የሰሩትን በሙሉ እናውቃቸዋለን ማደስታት ልክ ነው ግን እኛ አሁን አሜሪካን ብንሆን እንደ ሳዲ አረቢያ ብታን ብንሆን አሁን ሳዲ አረቢያ በጣም አሁን የፊልም ኢንዱስትሪያቸውን በጣም እየከፋፈቱት የሳዲ ፊልሞች አሉ እየተሰሩ ነው የኢትዮጵያ ፊልሞችን ፈንድ ያደረጋሉ ዜ በዚህ አጋጣሚ ሬድሲ ፈንድ ይባላል ጠቀም ይፈልግ ቀደም ሰው ፊልም ልሰራው የነበረው ሰው ወይም አስገባኝ ያለ ሰው ያንተን ፊልም ኢንፍሉዌንስ ማድረግ ፈልጎ ነበር ቢካ ካፒታል ስላለው ገንዘቡ ፈንድ ስለሚያደርግ ግን አልጠየቁትም ገብቶኛል ል የፈለግኩት ምንድነው አሁንም ሳውዲ አረቢያ ፈንድ ያደረጋሉ ምናም ስትል ዝም ብለው ብር አይሰጡም ኢኮኖሚካሉን ብቻ አስበው ነው የሚሰጡ ብር ወይስ አይ ብዙ እንትን አላቸው ሴንሰርሺፕ እንትን አለ ማለት ጋይድላይን አሁን እስልምና ላይ ማላገጥ አትችልም ምናምን የሚሉት ብዙ እንትኖች ጋይድላይኖች አሉት በዋናነት ግን የነሱ በዋናነት የሚፈልጉት ሲኒማ ኢንዱስትሪው እንዲዳቃላቸው ነው ምክንያቱም ሳዲ አረቢያ ዳይቨርሲፋይ የማድረግ ሂደት ላይ ናቸው አሁን ኢኮኖሚ ኮሚ ኢኮኖሚ እየሄደ ነው አዎ እንደገና በጣም ሳዲ አረቢያ ደግሞ ዝም ብሎ የባላባት ሀገር ነው ነገር የላቸው ዝም ብለው በቃ ደቅ ብሎ ኦይል ሲጠጡ ነው የኦይል ገንዘብ ሲበሉ ነው የሚከርሙትና አደጋ አለው የሞልቃቃ ሀገር አለ ሰው ከፎቅ ላይ ምናም የወረጉድ ሰው ያለ ግን እዛ ነው ከፎቅ የሚወረጉሩት ቤሩት መሰለኝ ብዙ ከፎቅ በጣም ያደርጋሉ እነዚህ ነው እኔ ሁለቱንም ባልወድም ግን በቃ የሆነ ጠላት አረቢያ አቅሙ ስላላት ምኑ ስላላት ኤክስፓንሽን ላይ ምክንያቱም ለመስ ኢትዮጵያ ፊልም ኢንዱስትሪ ለማነቃቀት ቢሊዮንስ ኦፍ ዶላርስ ያስፈልጋል ቢሊዮንስ ብዙ ብር ያስፈልጋል ለምንደሆነ ኤክስፖርት ማድረግ መቻል አለብ አሁን ምሳሌ ልንገር አለም ላይ በዝም ብዬ አሁን ረፍሊ ሀምሳ ስድስት ቴሪቶሪ አለ ፊልሞች መሸጥ የምትችልባቸው በቴሪቶሪ ነው ፊልም የሚሸጠው ባይዘ በቴሪቶሪ አሁን ምሳሌ ኔትፍሊክስ ወይም ደግሞ አንድ ካምፓኒ የራሳቸው ማፓላቸው ምሳሌ ይለ አንዳንድ ቦታ የሚሰራ ስትሳለ አንዳንድ ቦታ ማይሰራለ ላቲን አሜሪካ ላይ ምን የሚባል ለመሳሌ ሙቪ ስታር የሚባል ስትሪሚንግ ሰርቪስ ነው ኔትፍሊክስ አይነት ግን ኔትፍሊክስ እዛም ይሰራ ግን እነሱም አለ

ገብተዋል አይደለም ስለዚህ አሁን ምሳሌ ፊልሞችን ስትሸጥ ብታደረገው በቴሪቶሪ በቴሪቶሪ ነው አንዳንድ ቦታ አሪፍ ልታገኝ ትችላል አንዳንድ ቦታ አሪፍ ላታገኝ ትችላለ ኢዲፔንድ እና አሁን በእኔ ኦፒኒየን 56 ቴሪቶሪዎች አሉ እነዛ ቴሪቶሪዎች እነሱም እዚህ እየመጡ እየተሻሙ ስለሆነ እኛ ምዛ ሄደ መሻማት አለብን ማሸነፍ መትፈልግ ከሆነ ገብተዋል እዚች ያለችውንም እቺ ጥንጧንም ገደል ከተውታል መተው እንዳለ ጠርገው ነው ያወጡት አሁን ትንሽ አንዳንድ ነገር ይሞከራል ጥሩ ነው ምናምን ግን ሰስቴናቢሊቲ ሁን ያጠራጥረኛል እንትን ላይ ቲንክ ኢንዱስትሪ ሞር ወደ ቲቪ ሾ የመጣ ይመስልል ከዚ የሚሰሩ ቲቪ ሾዎች ቴና ጣበር አንዳንድ ቲቪ ጥሩ ጥሩ ቲቪ ሾዎች ይሰራሉ ኢትዮጵያ ውስጥ ከፊልም የበለጠ እንደሁም ሜንሽን አድርግ ብትል ብዙ ሰው ቲቪ ሾዎች ሊጠራ ይችላል ግን በነጻ ስለሆነ ነው ሰው ሚየው ኦፍኮርስ እሱ እንዳለሆነው ግን አትሊስት ፕሮዳክሽኑ ማሪፎ ነው ካምፓኒፕሮዲስ የሚያደርገውን ካምፓኒ ሳይጎዳ ቲቪህዝቡን በነጻይቶ በማስታወቂያ ና በምናምንኢትዮጵያ ውስጥ በማስታወቂያ ብቻ ነው ቢዝነስ ልሰራ የምትችለው በመሰረቱ ከዚ ብር ያላቸው ሰዎች ለህዝቡ ሲያስተዋውቁ አንተ ከዛ ካልሆነ ይሄ ትራንዛክሽናል በሰብስክሪፕሽን በምናምን አምና አይሆንም ግን እሱም ቢሆን በማስታወቂያ የምታገኘው ገ ፊልም ኤክስፔንሲቭ እና እርካ ይመጣል ጥሩ ፊልም ልስራ ካልክ ነው አረ የተመተውም ያዝጋል ግን ልክ ደግሞ ፊልም ደግሞ ለስራ ደግሞ በጣም ኤክስፔንሲቭ ነው ግን አሁን የአንተን እንትኖች ሳያቸው ሀይ በጀት ነገር አይመስሉ ቶ እነዚህማ ቲክቶክ ናቸው ኖ ሱፐር

አሁን እሱ እኔ ባለኝ አቅም የሰራት ፊልም ነው ገብተዋል አለ እኔ አሁን ያን ያህል ኢንተርናሽናል ማርኬት ኦኬ ኦሬዲ አሁን ስትሪሚንግ ላይ አለ አሁን ምሳሌ ቱቢ ላይ አለ አማዞን ፕራይም ላይ አለ ምናምን አገኝበታለሁ አሁን እንትን ይላል ነገር ግን ያን ያህል ምድር የምትለው ይሄ ገና እንትን አርኪ ምናምን የምትለው እንትን አይደለም ግን ልክ ነው አርን እያረገ ነው ምናምን አይነት ነገር አሁን ገንዘብ ማግኘት የምትፈልግ ከሆነ ፊልም ሰርተ ግን ሰስቴናብሊ ገንዘቡን እያገኘ ማለት ፈል አንደኛ ፊልሙ ብቻ ፊልሙን ትሆና ለማርኬቲንግ ገንዘብ ያስፈልግል በጣም ብዙ ብዙ ብር ያስፈልጋል? ምን ያስፈልግል ነገር እና ኢትዮጵያ ውስጥ አሁን ምሳሌ ቲቪ ሾዎቹን ስሰራ አድካሚ ናቸው ምክንያቱም ብዙ ሰው መቅጠር አትችልም ምናምን ነገር ለመስራት ነው የምትሞክረው በማስታወቂያ ታገኛለ ግን በማስታወቂያ የምታገኘው ገቢ ያን ያህል ከድካሙና ከምትለፈው አንጻር ማለት ቲክቶክ እና ዩቲብ ሰርተ ከዛ የተሻለ ስለምታገኝ ማለት ነው ቲቪ ሾ ምክንያቱም አንተ አሁን እዚህ ጋር ዩቲብ ለቀ ብለ አይዶ ምን ያህል እንደምታገኙ የተሻለ ግን ታገኛለ ቁጭ ብለን አውርተን እዚህ ማለት ነው ያ ግን ያለ ኤዲተር አለው ካሜራማን አለው ሳውንድ ማን አለው አክተሮቹ አሉ ዳይሬክተሩ አለ ፕሮዲሰሮቹ አሉ አሁን አንዳንድ እና በጣም ኢትስ ቬሪ ዲፊከልት ከባድ ነው አደንቃቸዋለሁ ማለት ቲቪ ሾ እየሰሩ በኢትዮጵያ በኢትዮጵያ ለሚሉት ምን በቃ ስለሚወዱት ነው ነው የምለው እኔ ድራማ ላይም ሰርቻለሁ ከዚህ ፊት ና ስለሚወዱት ነው ስለሚወዱት ነው እንጂ አይሆንም እኔ ሆ ልንገር ምን ሆነ መሰለ አንድ ጊዜ የሆነ ድራማ ተጠሮ ልቀጠል ኢቲ ቆይቷል እና እንትን ለቲቪ ድራማ ነው ኤዲቲንግ ነው ጠሩኝ ና ሄድኩኝ እኔ ሰርግ ምናም ከትፋሉ እና እኔ ድራማን ወደዋሉ በቃ በጣም በቃ እኛ እንፈልገለን ሌዲሲንግ እኔ ጫናም ስለበዛብኝ አንተ ቀንቀን አንተ አንድ ላርግ ማታ ማታ እኔ አንድ ምናምን እና አለኝ አንተ ደስ ያለን ምናምን አልኩት አይ ኖ አስር ብር አልኩት ያኔ ነው አስር ብር ሰባት ነው ግን ያው እኔ ምንድነው አስር ሺህ ብር ያልኩት በዚያ ሰት ከት ብሎ ሳቀማ ራተዋንበጣም ብዙ ብር ነው እንዴ እኮ የፈለግከውን ክፈለኛ ከዛ የሆነ ያልተስማማን ኔስ ብዙ አልቀጠልኩም እዛ ግን የሰርጉ የተሻለ ነበረ ሰርግሰርግ ማ ትልቅ ገንዘብ ያለበት ሙያ ነው አብዛኛው ትልቅ ገንዘብ የሚንቀሳቀሰው በፕሮዳክሽን ኢንዱስትሪ ውስጥ በማስታወቂያ ና በኔምነት በሰርግ ነው ሰርግ አሁን ሌላ ሌቭል ሰርግ ደርሱ አሁን ሌላ ሌቭል እንዲህ ምንድነው ሰዓት ሁሉ ያሽከረክ ከጀርባ ያሽከረከሩ ነው ምናምን ድራማ ነው ድሮ የነበረው መስክ አሁን ያለው ድሮ በቃ ፎቶ ሲነሳ ሰውየ ምናምን የሆነ ሽራ የሚል ሙዚቃ ከጀርባ ደቂቃ ሙሉ ፎቶ ሲነሳ የምር አሁን በጣም የሚገርም ነው መስክ ገቢ የሚገኝበት የሰርግ እዚህ ማስታወቂያ ቀጣይ እንዴት አርጌ ብዙ እንትኑ ስለሌለኝ የትኛው ይበልጣል የትኛው ይበልጣል ማለት ግን በዋናነት ግን በጣም ሀየር የሚያደረገው ብዙ ሰው ግን ብዬ ዝም መናገር የምችለው የሰርግ ሰርግ ነው አብዛኛው የፕሮዳክሽን ስራ ብዙ ብር ነው ሆነ ፊልም እዚህ ጋር ተከታታይ ፊልም መስራ ተብለህ ኢማጅን ካሰብ እንቅልፍን አተ የወለ ሲጀምር ደግሞ ሰርግ ላይ እንደገና በቃ ከት ብለ ምናምን ለእኔ ያለው ብለ መቅረጽ ነው ዶክመንተሪም እንደዚሁ ቀላ ያለውን ትቀርጻል ትንሽ ነው አጀስት የምታረግ ገብተዋል ፈጥሮ ነገር የለም ይሄ ግን አሁን ፊልም ምናምን ግን አክተሩ ወይ ምናምን እጭ ምናምን ሊል ይችላል ወይ ሊናደድ ይችላል ወይ ቃል ከጠፋው ስክሪፕት ስታስደግም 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 ልትል ትችላል እና አስቸጋሪ ነው አክ መውደድ አለብ እንደዚህ ያ ነገር አንድ ጊዜ ተዚህ ይለኛል ሊሆን ልጅ ራሱ ኤዲቲንግ መማር ፈልጋሉ ና ስ ቃል አዛ ነው ምቶኛ አልኳል በጣም አስቸጋሪ በተለይ ደግሞ እንዳልኩ አሁን ክሊፕ ቀላል ነው ሬላቲቭ ነው ክሊፕ ቀላል ነው ማስታወቂያ ቀላል ነው ዶክመንተሪ ቀላል ፊልም ስትመጣ ብዙ ዳይናሚክ አለው ገብተዋል ብዙ ዳይናሚክ ዶክመንተሪ አለው ነው ምትቀር ሰውየው ድንገት ተንሸራቶ ከወደቀ ወደቀ በቃ ወይ ከት ይደረጋል ይገባል ይገባል ምንም በቃ ዶክመንተሪ ምንም ያለውን መቅረጽ ነው ፊልም ምን ሲሆን ግን ይከብዳል ሁለተኛ ደረጃ

ይሄ እንትን ምናምን አደለው ኤት ቢት ጌም ይሆናል እንግዲህተጫወ ዞሮ ዞሮ ግን ኢኩዊፕመንት ላይ ከመጣ ነገር ም ማንስተን ከሆነ ኢኩዊፕመንት ማግኘት ከባድ አደለም ለሙቪ ፕሮዳክሽን ለመስራት ኢትዮጵያ ውስጥ ኮምፒውተርስ ሊሆን ይችላል ካሜራ ላይት ሲስተምስ ሳንድ ሲስተምስ

ምናምን ብዙ ኤክስፔሪንስ አላቸው የተሻለ ኤክስፔሪንስ ስላላቸው የፕሮዳክሽን ማኔጅ ማድረግ አሁን አንድ ጊዜ የማስታውሰው ልንገር የእኔ ስራ አይደለም ግን ሌላ አንድ ጓደኛ ያለ የማስተር ሼፍ ኢትዮጵያ መጥተው እንትን ስቴጅ ለመገንባት በሰላሳ ደቂቃ ነው የገነቡት ይሄ ብረት ገጣጥሞ ምናም ማለት ነው እና በጣም እንትን ናቸው ኤፊሽንት ናቸው ጎበዝ ናቸው ልምድ አላቸው ምናምን ብዙ ከናት ጆ ጋር የተለያዩ ቲቪ ሾዎች ጋር ምናምናም ስለሚሰሩ እና ብዙ ጊዜ ወይ ከዩጋንዳ ወይ ከኬንያ ሰዎች ና ነበረ ካሜራም ከዛ ነበር የሚመጣው አሁን ካሜራዎቹ ሁን ብላክ ማጂክ ምናምናምን መጡ ግን እንደዛ ሆኖ እንደዛ ነበረ የሚሰሩት ተለቅ ያለ ነገር ሲሆን ተለቅ ያለ ካምፓኒ ሲመጣ ግዴታ ከዛ ሀገር አስመጥተ ምናምኑ ፕሮዳክሽን አሁን ማለት እና

ተረዳኝ አለ እኔ ምሳሌ ፊልሜ በማርክ ስሪ የቀረስኩት ግን በቃ እንደምንም አድርጌ ሀይ ኳሊቲ እንዲመስል አድርገዋል ችግር የለውም በዋናነት ካሜራ ማተር አያደርግም እኮ ወይኒት ካምስቱ ዘሉክ ኮዴክ ላይ ከፍ ያለ ኳሊቲ ቦታ ስታሳይ ምናምን ሞር ሀይ ኳሊቲ ካሜራ ሊጠቅም ይችላል እንጂ በስልክ በቲቪ ለምታየ ምናምን ያን ያህል እንትና የለውም በቀላሉ ላይቲንግን አሪፍ አርገ ከሰራ ምንካልክ ማለት ነው እና የተሻለ ነገር ታገኛለ ካሜራ ቢኖር ግን ያው ላይቲንጉን ካወቅ ቴክኒኩን ካወቅ በተራም ካሜራ አሪፍ ነገር መስራት ትችላል እና ወርክ ራውንድ ማድረግ ነው ብዙዎቹም እኳሁን ድሮ ና የሚሰሩት በቃ በሊሚትድ በሆነ ነገር ነው ኢትዮጵያ ውስጥ የሚሰሩ እና አሁን በጣም ቀሏል እቃም እንደ ጉድ መጥቷል ማለት እቃው ግን የቀለለበት ምክንያት ቴክኖሎጂ ስለጨመረ ማለበጣምበጣም ዲሞክራታይዞ ነበ ማለት ትችላል የካሜራዎቹ ኳሊቲ እንዴ አሁን ሆ ከዛሬ አራት ዓመት በፊት ሲኒማ ካሜራ ይብላክ ብላክ ማጂክ ፖኬት ምናምን ፎርኬ ነበር መጀመሪያ ከፎርኬው በፊት የነበሩት እነዚህ ሲኒማ ካሜራስ የሚባሉ ተለቅ ያሉ አሉ በጣም ጥቂት ሰው ነበር ያ ነገር በእጁ የነበረው በጣም ጥቂት ሰው ማለት ነው አብዛኛው ሰው ይቀርጽ የነበረው በማርክ ስሪ ምናም ማርክ ስሪ ወዝ በቃ ሀይ ኤንድ ከዛ ማርክ ፎር መጣ ማርክ ፎር ቢኬም ዘ ሀይ ኤንድ ሶኒ አሁን ቅርብ ጊዜ ነው ወደ እንትን የመጣው ኢትዮጵያ ኢትዮጵያ አይ ግን ይህንን ብዙ ሰው ብራንድ ያመልካል ድሮ ከካንን ውጭ ሌላ ካሜራ እንዲችንክቻ ያደረግልን አረገ ሶኒ አሪፍ ነው አይ ከኔ ነው ከኔ ነው አሪፍ ይላል እና በካናን ብቻ ነበር የሚቀርጹት ማርክስሪሁን ፕሮፌሽን ለእንትናቸው የሚለያይ ይመስለኛል አይ ቲንክ የሶኒ እና የካነንን ያን ያለ አውቀውት አደለም ይወልምን መስል በቃ ይወልም አንዴ ማርክ ነው አሪፍ ይባላል እንዲ ሶኒኮ ይረክሳል ከካነንታ ቃለ አሁን ያለውን እንግዲህ ከማርክ ስሪ ሊሆን አዳዲሶቹ ሞዴል ያን በነበረው ግን ስሪ ነው ሰበን አረ ስሪ ይሁን ሀምሳ ስምንት ሺ ብር አስታውሳሉ ማርክ ስሪ ስንት ሆነው ሺ ሰባ ነው ማለት ኮምፔር የሚደረጉ ሴም ሌቭል ያሉ ካሜሮች ናቸው ይ ይበልጠዋል ሆ ሶኒ እኮ በጣም ይቦንሰዋል ለቪዲዮ ነው ሎግ ፎርማት አለው ምሳሌ ስሎ ሞሽን አለው ምን አለው ምን አለ ሪቲንግ በብዙ መንገድ ይቦንሰዋል? ፋሽን በቃ ካነን ነው ካን ከካነን ውጭ ስታመጣ እንዴ በቃ ከካነን ውጭ ስታመጣበት ሰው ራሱ የሆነ ምናምን ሼክ ሊያደረጉሉ ይችላል ሲጀሩሉ ሊይዘው ይችላል የብር ይናደዳል አያወዱም ናይከን ናይከን አሪፍ ከለር አለ በእኔ ኦፒኒን ሌላ ማገር ይቀረጽበታል ያው ለፎቶግራፍ ነው ሰጅስት የሚደረገው ግን ለቪዲዮም ቢሆን አሁን ምሳሌ ልንገር የሚባል የናይከን ካሜራ አለ ካሜራ እንኳን እንትን ግን ኢትዮጵያ ውስጥ ግን ካህንን አሁን ነበሩ አሁን ይረግሳሉ ከካን ኳሊቲ ዋይዝ አሁን ምሳሌ ንገር ዲሶስቶስ መቶ የሚባል ካሜራ ነበረኝ አሁን እሱ ሜጋፒክስሉ ስንት ነበር መሰለ ሀያ አራት ነው ምናም እንደዚህ ነበር ማርክ ስሪ ሀያ ሜጋፒክስል ምናም መሰለኝ ይሄኛው ስሎሞሽን ይቀርጻል ሲክስቲ ፍሬም ፐር ሰከንድ በፉል ኤች ማርክ ስሪ በኤችዲ ነው ሲክስቲ ፍሬም ፐር ያለው ግን ዋጋው የሚወደደው በጣም የዚህ ስንትና ስንትጠፍ ነው ማርክ ስሪ አስራ አምስት ሺህ ምናም ነበር የምትሸጠው ያኔ ይህኛው ግን ይወደዳል ማርክ ስሪ ብቻኛው አድቫንቴጅ ያለው ፍሬም ሳይዝ ብቻ ነው የፍሬም ሳይዙ ብቻ ተለቀ ያለ ፍሬም ይቀርጽላል ፍሬም ሳይዝ ስለ ሬሎሽን ሬሎሽኑ አደል ነበር ሁን ምን አሁን ካሜራ ላይ ፍሬም ሳይዝ የሚባላለ ሬሎሽን የሚባላል ፍሬም ሳይዝ ማለት ምሳሌ ሌንሱ ምስሉን ያስገባ ና ፕሮጀክት የሚያደረግበት ቦክሷ ሴንሰሯ ትና ማለት ነው እና የእሷ ሳይዝ

አድቫንቴጁ ምንድን ነው ሞሮ ኤሪያ ታነሳል ለምሳሌ በ24 ሚሜ ሌንስ ወይ በ50 ሚሜ ሌንስ ሰፋ ያለ ዋይደር ስኮፕ በዛ ላይ ታገኛለ ማለት ነው ኢኩፕመንት እንደ ጥበብ ነው እንደ ባለሙያው ነው ማለት በዋናነት እንደ ባለሙያነት እንደ ባለሙያ ነው ግን ያው አቅሙ ካለ ምን ካለ የተሻለ ነገር መስራት አሁን ደግሞ ጥሩ ነው ጊዜው መካሻ በራ ማን ነው አባቴ ነው እንዴ ለምንድ ነው የጠየክል እንዴ ማን ነው ምትል እንድነግረኝ ነው ማን ነው ስለ ቴላ ሳቦትም ቢካ አሁን አቤል ወርልድ የሚል ዩትብ ቻናል ላይ በጣም ብዙ ኤፕሶዶች አሉ ኦዲዮ ቡክ እና መጀመሪያ ሲሰሞ ያንተ መስሎኝ ነበር ቆይቼ ነው ኦኬ መካሻ በራ ሌላ ሰው ነው አይ አባቴ ነው አባቴ ነው ምንድን ነው ማወቅ ኦኬ ያው ባቴኮንቴክስበምን አይነት መንገድየቻናሉን ኮንቴክስት ስጠን ነው ነው አይደለም እሱ መጽሐፍ ጽፎ ነው ኦኬ ስለ እንትኑ ነው ማወቅ የፈለጋችሁት ስለ ኮንቴንቱ ነው አዎ ስለ ኮንቴንቱ ማወቅ ፈልጌ ነው አዎ ምንድን ነው እሱ መጽሐፍ ጽፎ ነበር ኦኬ እና ጽፎ ምንድን ነው ጽፎ ለማሳተብ ነበር ያሰበው ግን ሲያስበው ለምን እኔ አይ ኦንላይን እንደዚህ ምናም ስለ ለምን በዩቲብ ላይ ያለቀው አለ ኦዲዮ ሪኮርድ አድርጌ አለ በቃ ይቻላል ተባለ እሱ ከዚህ የፊት 30 አመት ምናም ያም የጻፋቸውን ረጅም ጊዜ የጻፈውን እንትን አጠቃላይ በቃ በኤፒሶድ በኤፒሶድ እያደረገ እየቀዳ የሚለቅበት እንትን ነው ኦኬ ሰቡ ጋር የሚደርስበት ማለት ነው ያው ከኤቲክስ ጋር የህግ ባለሙያ ነው ምናምን የህግ ባለሙያ ነው ከኤቲክስ ጋር ፊሎሶፊ ከኢኮኖሚክስ ምናም ጋ ምናም በተለያየ ነገር ጋ ያለውን አመለካከት የሚለቅበት እንትን ነው እና አባቴ ነው ትላል አቤል መካሻ እያለ መካሻ በራ ማን ነው ትለኛል አይ ማን ትል ድራማቲክ ሀርድ ቶካጣ ያይቀማኖስ ኮንቴክስቱን ይረዷዋል ብዬ አስቤ ነበር ምክንያቱም አቤል ወርልድ ነው የሚለው ቻናሉ ብዙ ፐብሊሽ ያደረግኩ አንተ ነብዬ ስላሰብኩ እኔ ነው ይመለቅለት እኔን የምለቅለት ያው የእኔ ቻናል ዝም ብሎ ነበረ እዛ ላይ ነበረ ምለቅለ አሁንም ድረስ እንለቀ ያው ይል ኮንቲኒ መጽሐፍ ውስኪ ድረስ ማለት ነው አላለቀም እስካሁን እንትኑ ያው በየጊዜ ብዙ ነው ረጅም ገጽ ነው ምናምን እሱን በቃ በመጽሐፍ መልክ ወጪ ስላለው ማሳተሙ ለምን በዚህ መልክ አሁንም ተብሎ እየተለቀቀ ያለ ኮንቴንት ነው ኦኬ እንጂ አርት ውስጥ ያለ ሰው አይደለም አይደለም የአርት ሰው አይደለም ግን አርት ላይ ኢንተረስት ይወዳል ምናምን ሙዚቃ ይወዳል ሳማው የነሱን ኮንተንቶች ሳይ ሳማ ካን ሲ ዘ ሪፍሌክሽን አንድ አንተ ፓርጎ ለሃል አባት ያው ከልጅነት ጀምሮ ያው አብረን አይደለ ያው ንከራከራለን ጉድ ትከራከራለን። እንዲነው እንዲነው ምናምንደም ነበረ ማለት ነው አዎ አይ በደንብ እኛ ያው ማለት እሱ እኛን አሁን ምሳሌ ልጆች የፈለጉትን ማድረግ ማለት በቃ የራሳቸውን ቾይስ ነው መምረጥ ያለባቸው የሚል ኦፒኒየን ነበረ እና ያው ስናድግም ምን ስንልም ምናምን ብዙ ነገር እንደዚህ አባትና ልጅ አይነት ነገር አይደለም በጣም ቅርብ ነን አሁንም ድረስ ቅርብንን ምናምናምን አይነት ነገር ማለት ነው ኦልሞስት እንደ ጓደኛ አይነት ነገር በለው እና እናወራለን የሚገጥመንንም ነገር እናማክረዋለን እሱ እሱ ነው የምናማክረው ምናምንይነ ሁሉንም ትናገርም በእርግጥ ወንጀል ወንጀሏን ትዘላለ ትላለ አይ ወንጀሉን ብነገረው ምንም አይልም ግን እንደው ዝም ለራስ ሼም ስለሚይዝ ነው ግን ምንድ ነው ኦፕን ነው አንተ ሀሳብን እንድትገልጽ እንትንድትል የፈለግከው እንድትወስን እንድትል እድል ይሰጣሃል እና ብዙ እናወራለን አሁንም ድረስ እንከራከራለን። የፖለቲካ በለው ኢኮኖሚክስ በለው የተለያየ ነገር በቃ በብዙ መንገድ እንከራከራለን እና እንደዛ ነው ያን አይነት ቀረቤታ አለን ምናልባት በዛ አይነት መንገድ ሼፕ አርጎታል ከድሮ ጀምሮ ነበር የሚጽፈው ፊሎሶፊዎቹ በቃ ኦልሞስት በቃ ከድሮ ከሰላሳ ምናምን አመት ጀምሮ ኢንተረስት ስላለው እሱ ያው ህግ ቢሆንም ሙያው ግን ሌሎች ነገሮች ላይ ኢንተረስት ስላለው ይሄ አጠቃላይ ከሰው ልጅ ጋር በተያያዘ ምናምን ከዛ ጋር በተያያዘ በ ከድሮ ጀምሮ ይጽፋል ምን ይላል ከዚህ ፊትም ከህግ ጋር በተያያዘ አንድ መጽሐፍ አለው አዋጅ ጋር ምናምን በተያያዘ ቆይቷ የዛሬ አስራ አራት አመት ምናም በፊት ምናም ከዛ በኋላ መንግስትና የግለሰብ ነጻነት የሚል ደግሞ ከዴቨሎፕመንታል ስቴት ጋር በተያያዘ ኮሜንት ያደረገዋል ሶሻል ነገር ነው አይ ኢኮኖሚክ ፖሊሲ ጋር በተያያዘ ምሳሌ እዛ ላይ አሁን ምንድነው እሱ አሁን የሊበራል ኢኮኖሚክ ተከታይ ነው ማለት ዴቨሎፕመንታል ስቴት ናም ሲባል ታውቃላችሁ አሁን ምስል ገቨርንመንት ሌድ ኢንዱስትሪላይዜሽን ምን ነገር ከሚባለው ጋር ማለት ነው ያው ነው እሱ ለኢትሊስቱ ኢኔፊሽንሲ ምናምን ነገር ከሚል ጋር አንደኛ ሁለተኛ የሰው ልጅ ነጻነት ነው መጀመሪያ መከበር ያለበት ከሚል አይነት ፐርስፔክቲቭ የጻፈው የመንግስትና የግለሰብ ነጻነት የሚ መጽሐፍ አለ ምናምን ነገር ማለት ነው ያው አይነት ነገር ላይ ኢንተረስት አለው እና እኔንም እንግዲህ ኢንፍሉዌንስ አድርጎኛል ብዬ አስባለሁ

አሁን የሆነ አንድ ሲሪየስ ጀምር ያለው ግን ሌላ ነገር ቢዚ እያደረገኝ ስለሆነ አሁን በደንብ ለመከታተል አልቻልኩም ኒዮን ኢቫንጅሊዮን ኒዮን ጀነሲስ ኢቫንጅሊዮን ነው ምና ሚል የአኒሜ ሲሪየስ አለ ኒዮን ጀነሲስ ኢቫንጅሊዮን የሚል ያው ብዙ ጊዜ ያው የጃፓን ፊልም አስተውለ ከሆነ አኒሜዎችም የሆነ ጃይንት ይበዛዋል ምናምን አይነት ነገር ምንድነው ያው በደንብ አልገባኝም ገና አራተኛው ኤፒሶድ ላይ ነኝ በደንብ አልሄድኩበትም ግን እሱን አሁን እያየሁት ነው ግን የሆነ ዊርድ ታይ ኦፍ ኮንሴፕት ነው ግን ያው ያለው በአሜሪካ መቀየር ትችላለ ደብ የተደረገው እና እሱን እሱን እያየሁኝ ነው ሌላ እያየሁት ያለ ምን ይምዲቢ ሬቲንግ ያለው ግን ከሆነ ጊዜ በኋላ እየተውኩ ነው ሬቲንግ ማየት በዋናነት ሪቪወሮችን ነው ማዳምጠው እኔ ከኔ አይነት እንትን ጋር የሆነ ሲንክ የሚያደረግ ሪቪወር ምናምን እነሱን ሰምቼ እነሱ እናያሉ ምንድን ያንተንትን ምን ከአንተ ከአንተ አመለካከት ጋር የሚሄዱ ሪቪወሮችን ነው ማዳምጠው ስትል ምንድን ያንተ ወትዩር ቴስት ብዙ ነው እኔ ወል በመሰለ ጠጠር ያለ ፊልም ይመቸኛል ኮሜዲም ሲሆን ዳርክ ሲሆን ደስ ይለኛል ኦኬ የሆነ ዝም ብሎ ይሄ ላይ ላይው ምናምን አልፈልግም አሁን ምሳሌ እንትን የሆነ ሲሪየስ አለ እንደ ኦፊስ ነው ብዬ ብሮክሊን ናይንቲ ናይን ነው ምናምን ኦኬ አልፈኝም አንታል ለንታሉንል ምንም ላይት አርትድ ነው ብዙም እስካይወስዱም የሆነ ቀን ለመቀለድ ምናምን ነገር ደበረኝ ተውኩት አሁን ኦፊስ ላይ በሬስ ላይ ይቀለዳሉ ሆነሴክል ኦሪንቴሽን ላይ ይቀለደ እኔ አሁን እንትንን ወደኋል አሁን ፋሚሊ ጋር ይመቸኛል ሳውስ ፓርክ ይመቸኛልይ በጣም ከባድ ናቸው ስፔ ፈርስት ታይምር የሚያዩ ከሆነ በጣም ዲስክሌበር ያስፈልገዋል ሳውስ ፓርክ በተለይ በተለይ እኔ ልጅ

በፊት ለምሳሌ አሁን የተጨቆኑ ቀልዎች ምናምን የሚሉ አይነት ይሆናል እኔ ይሆናል ብዬ ነው ያው ቲክቶክ ላይ እና የለ አሁን ዳርክ ዩመሮች ምናምን እኮ አሉ አሉ አሁን በጣም የሆነ ብቻ ግን ዳርክ ዩመሮች እኮ አሉ እና በደንብ ይታያሉ ቲክቶክ ላይ ምን ላይ ምናምን እና ዋይ ላይ

ምክንያቱም ዚሃብ ስቴክአጀንዳ አላቸው አላቸው ምክንያቱም አይወርፉም ፊልም ታውኩኛ አለኩ አልሰማው ፊልም አልወርፍም ምናም ምናምን አለ እሱ አሁን ፊልም እየሰራ ነው ጨርሷል እና ብዙ ጊዜ ፊልም ወር ፌልድ ፊልም ሜከር ነው የሆነ ጊዜ ጀምር ነው ሳይሳካልህ በቃ ፊልም ከዛ ግን ድንገት ስትፈምስ ሊሳካለ ሲል ፊልሞችን መወረፍ አሁን ምሳሌ አንድ ሰው እያለ ጆን ካምፒያ ይባል አሁን በእርግጥ እንትን ተቀይሯል ድሮ ግን የፈለገ ነገር ዲዝኒ የሚያወጣውን አይነካ ምክንያቱም የሲኒማቲኬት ይሰጠዋል እዛ ርሊ ስክሪኒንግ ምናምናምስል የሚሰጠው ማለት ነው አንድ ቀን አበሳጩት

ወይ ዲጂ አባል መሆን አለብ ዳይሬክተር ኮንክ አክተር ኮንክ የሳጋፍተር አባል መሆን አለብ አለበለዚያ ትቀጠር ኢንዲፔንደንት ፕሮጀክት ላይ ብቻ ነው ምሰራው ስቱዲዎቹም ከዛ ውጪ መቅጠር የሚችሉት የሆነ ሊወይ አላቸው ትንሽ አዲሽናል ካስት ምናምን ሊቀጠር ይችላል ዋና ዋናውን ግን ከዩኒየን ውጭ መቅጠራት ይችላል እዛ ክተውታል አሁን እነሱ ስትራይክ አርጎ የጎዱት ማንን ነው ከስቱዲዎቹ በላይ የጎዱት ራሳቸው ሚንበራቸውን ነው ምክንያቱም አሁን ስቱዲዎቹ በዚህ ምክንያት አንደኛ ሽሪንክ እያደረጉ ነው ሁለተኛ ሊሰሩ የሚችሉ በስትራይኩ ጊዜ ምንም ስራ መስራት አችልም ኢን ራሱ በጎን ሄደ ራሱ ብታናገር ትባረራለ ከአባሉ ከሜንት ከዩኒየን ከዚህ መስራት ማለት ነው ጭራሽ እና እኔ እና አሁን ሪቪወሮች ምናምን ይሄ ስትራይክ ሲሆን ሁሉም ነው የደገፉት ግን በቃ አንዳንድ ባለሙያ እዛ ውስጥ ያለ ብታናግር ምናም ብትሰማ ምናም ይገባል ምን አይነት ስቱፒድ ዲሲዥን እንደነበር ከዚህ ክን ቢ ቦት ማለት ተሳ ኢንሴንቲቫይዝ ይችላሉ ሁሉም አንዳንዶቹ መጀመሪያ አላቸው ነው አሁን ክሪቲካል ንከር ይመቸኛል በጣም ሰው የፊልም ኢንተረስትም ስለሌለው መሰለኝ በቃ ምንም የሚምረው የለም እሱ ምናምን በቴስት ላንገናኝ እንችላለን ምናምን ይመቸኛል ግን ቀጫደስን ማቶ ሉሉም ካሜራ ሁን ኮምፕሊት ዳርክ ነው እንዳለ በቃ ትዳ እና እሱ የክሪቲካል ድሪንከር አሁን ምንም እንትን የለውም እስከ ጥግ ድረስ ፊልም ትሬት ፊልም ትሬትም እንደዚሁ ፊልም ትሬት እንትና ክሪስ ጎር የምታውቁት ከሆነ እሱም አሁን እነሱ ደግሞ ሞር የሚደግፉት ኢንዲውን ነው ኢንዲ ፊልሞች ምናምን ነው የሚደግፉት እነዚህ ትላልቆቹ ምናምን አይደግፏቸውም እና

እቹ አሉ እሱም አሪ በቃ እኔ ላይ ላርገው በእርግጥ ሞር አይ ላይክ ብሬኪንግ ባድ ሞር ዛን ቤተር ግን በጣም ተከታታይ ፊልም ፊቸር ፊልም ግን ምን በማደንቃቸው ነገሮች ምሳሌ ፋይት ክለብ ኤዲቲንጉን ዳይሬክቲንጉ በቃ ፐርፌክት ፊልም ፋይት ክለብ ኤቭሪቲንግ ፐርፌክት ምንም እንከን የለውም ፊልሙ አንዲትን ማለት አሁን ዳይሬክቲንጉ ስትል አሁን እኔ ሌመን ነኝ አይዶንዋት ዳይሬክቲንግ ምናምን ግን እንደት ነው አንተ የምታየው አሁን ፊልም ስታይ ዳይሬክቲንጉ ጥሩ መሆኑ ነው ዳይሬክተር አሁን ምሳሌ በዋናነት አሁን ምሳሌ ካሜራውንም ማኔጅ የሚያደርገው ፊልሙ አክተሮቹ እንዴት አክተር ብሎኪንጉ እንዴት እንደሚያደርገው ኤዲቲንጉንም ላይ ኤዲተር አለ ነገር ግን ማኔጅ የሚያደርገው ዳይሬክተር ነው ይህንን ነገር ማለት ነው እና ወደ ምስል እንዲመጣ ይሄ እንደዚህ ይሁን ይሄ እንደዚህ ይሁን ካሜራማንም እንትና ቢሰራው አሪፍ ነው ከዛ ሲሰራው ደግሞ እንደዚህ አርግልኝ አክተሩ እዛ ጋ ቁም ዚጋ ተቀመጥ ምናምን የሚለውን ፊልሙን የመስራት ይሄ እንደ ማኔጀር ማለት ነው የፊልሙ ማኔጀር ዳይሬክተር ነው እንግዲህ ፋይናንሻል ማኔጀር ሲሆን ክሪቲቭ ማኔጀር ፋይናንሻል ማኔጀር ደግሞ ፕሮዲሰር ይባላል የፊልሙን አጠቃላይ ፕሮጀክቱን ፋይናንስ ማምጣት ምናምን በእርግጥ አካውንታንቶች ጋር ሄደህ ምና አፕሩቭ ማስደረግ አለብህ ምናምን እንደዚህ አይነት ፕሮሰስ አለው ዳይሬክቲንግ እንደዛ ነው ፋይት ክለብ በዳይሬክቲንግ ዘ ፐርፌክት ፊልም በአፖካሊፕስ ናአሁንም ልክተተው አፖካሊፕስ ናው ዘቶን አይላክ ዘቶን ነው የሚያደረገ ዘቶን አደለም አፖካሊፕስ ነው ተሆኑ ደስ ይላል ያው ሁሉ ነገሩ አሪፍ ነው እሱ ምናምን እንትን ሰንሴት ቡሌቫርድም ይመቸኛል ዘሻይኒንግ ዘሻይኒንግ ማይ ፌቨራይት ሆረር ፊልም ኦልሶ ኤሊየን የመጀመሪያው ኤሊየን የሪድሊ ስኮት የ1978 አለ አይ ማየት አለብ ከአላ የውም ሌላውን ኤሊየን ፊልም ነው የመጀመሪያው ማለት

እሱም አሪፍ ነው ግን ዘቤስት ግን ያኛው አክሽን ነው ግን አሪፍ ነው ነውእሱ ግን ዘሞር ግን ይሄኛው ነው አሪፍ ዘሻይኒንግ ብዙ ፊልሞች ግን አሉ አሁን እንደዚህ ስል ደግሞ ይመጣብኝ አሁን ሶላሪስ ይመቸኛል ሶላሪስ ስቶከር የራሻ ፊልም ነው ኮንሴፕቱ በጣም ደስ ይላል ሲኒማቶግራፊ ሌላ ላይ ፕሮብሌም አለው ፊልም ፔሱ በጣም ከሚገባው በላይ ስለሆነ ነው እሱ ካልሆነ በስተቀር የፊልሙ ኮንሴፕት አይዲያው ስቶሪው ምና የሚገርም ነው የሶቪየት የራ ፊልም ነው እና ስቶከር በቃ አምስት ጠራው አንድ ጥራ ብለኝ ትለ አይ ጥሩ ነው እንዲሁም እንደዚህ በንትን ከፋፍለ የሚመቻጩ ሰው ካለ ፊልም ላይ ከብዳ ላይ ለምምረጥ ብዙ ኦፕሽን ስላለ ይመስለኛል

ይመስልጠዋል እንደዚህ አይነት ነገሮች አዎ ምንም ችግር የለውም እሱ ከመጽሐፍ ወደ ፊልም መቀየሩ አይ አሪፍ ነው አሪፍ ከሆነ ይመቸኛል አሪፍ ከሆነ ማለት እኮ አሪፍ ይሰራ ችግር የለውም አይተዋል አሁን እንትን ፍቅር እስከ መቃብርን አይተዋል ማን ለማየት ምናምን ግን ለማየት እያሰብኩ እንዴት ነው ቀነን ብዙ ስራ አለ ብዙም ዲል የምታረጋቸው ኮንታክት የምታረጋቸው አሉ ያላለቁ ስራዎች ኦሬዲ ያስኳቸው አሉ መጨረስ አለብኝ ማሰብ አለብህ አይዲያ መጻፍ አለብህ ምናምና ማሰብ አለብህ እንዴ ነው አይ በቃ ሙድ ይመጣል አይ እንዴት ሰዓት ጠዋት አካባቢ ማሰብ ነው የሆነ ሰዓት አለውዝም ዞር ዞር እያልኩኝ ማሰብ ነው ስቲም እንዴት ላርገው እንዴት ላርገው እንዴት ላርገው እያልኩኝ ብሬን ስቶርሚንግ ሴሽን ዛ ሰቡና ወይ ጽፈዋለሁ መጀመሪያ ግን አይምሪዎስ ማለቅ አለበት ለመጽሐፍ ከዛ ምናም እሱን ትላለ ከዛ ብዙ ደግሞ ሚቲንጎች አሉ በየጊዜው የምትገናኘው እሱ ነገር አለ ስራውን ፕላን ማድረግ አለ ፕላን ማውጣት አለ ምንድን ነው የምትሰራው አሁን በአንድ ወርድ ነገር ይንብል የምትሰራውን ስራ አሁን እኔ አስባለሁ ጽፋለሁ ናም ስትለኝ ኖ አይ አስባለ ጽፋለ ዋን ኮ ስራዎች አሉ ምንድን ነው በቃ የፊልም ዶክመንታሪ ኢትዮጵያ ውስጥ የሚያሉ ሰው ውጭ ሀገር የሚያሉ ሊሆኑ ይችላሉ ፊክሰር ነት አለ ሰዎች ታገናኛለ ኦሬዲ ደግሞ እዚህ የቀረጽናቸውን ስራዎች ደግሞ ማስጨረስ የሚባል ነገር አንዳንዱ በጣም ላግ ያረጋል ፕሮጀክት ላክ ስለሚያደረግ የዛሬ ሁለት አመት የሰራው ራሱ እስካሁን ድረስ ነገሩ በቃ አንዳንድ ጊዜ ወይ ሰዎቹ ይጠፋሉ እሱ ማኔጅ ማድረግ አለብ ምናምን አይነት ነገር ከሰዎች ጋር ደግሞ ዲል ማድረግ አለብ በየጊዜው ውል የምትፈራረመዋለ ምሳሌ ኒያው እንዳልኩ ቅድም እንግሊሽ ሪሜክ አለ ፊልም እሱ አሁን ውል ሶስት አራቴ ምና በየጊዜው ሚቲንግ ማድረግ አለብ ይልኩላል ውል ናንብበ አይሆንም ስተካከል ብለ ተከራክረህ ምናምን ተመልሶ እንደገና ሚቲንግ ተብሎ አሁን ትናንትና ራሱ ሚቲንግ ነበር ዛሬ ማታም እንደገና ሚቲንግ አለ እሱን ደግሞ መዘጋጀት ደግሞ አለብ ብላተዘጋጅተ አይ ኖ እንዴት አርግ ዲል ዝም ብለ መፈረም የለብን አንዳንዴ ደግሞ ጠበቆች ሆ ኢንተርቴንመንት ሎየሮች ውጭ ሀገር ያሉት እንትን ይጨምራሉ ምሳሌ ክላያንታችን እንጠቀምን ብለው ሆን አንዳንድ ነገር ናምን ሊጨምሩ ይችላሉ እነሱ ምናምን ከዛ ስታነቦ ታገኘዋለን አስተካክሉ ትላል ምናምን እንደዚህ አይነት እና እሱ አለ ከባድ ንብም ወይስ ልምድ ስላለ ኢንዱስትሪ ያለ ምንም ታቋለሮቃላት አንደኛ ኦሬዲ እንዳልኩ ልምድ አለኝ ምን መፈረመ አንደኛ ይውላ አንደኛ ከፈለኩኝ እኔ ውጭ ሀገር ማቃቸው ኢንዱስትሪ ውስጥ የሚሰሩ ሆሉሉስ ምናምን ጠይቃችኋለ እሱ እንዲላኩልኝ ምንድነው ላችኋል ይሄ ልክ አይደለም ይለዋል እንደዚህ ብላ አስገባ ይል ያማ እየተማርክ ትሄዳለ በ ያስረደዋል ምን ምን ማድረግ እንዳለብ ም እንዴት ነው ፕሮሰሱ ስቱዲዮ ሲስተም ኢንዲፔንደንት ምናምን ስለምትረዳ እሱ እና በዛ ምክንያት ሌላም ነገር ደግሞ ታያለህ ምናምን ጊዜ እንደዚህ ቲቪ ሾ ምናምን ለማየት በደንብ አሁን ጊዜ አላገኙ ግን በጣም እፈልጋለሁ ጊዜፍሪቢላ ብለ ታስባል እኔ ያለኝ ብያ ምናለሁ ለምን መሰለ ግን ላይኖረኝ ይችላል ትማየት ቢ ኦርጋኒክ ፕሮሰስ አሁን እዚህ ጋር ነገር ነገር ግን ለእኔ ማተር የሚያደርገው ኮንሽስሊ እያደረግኩ ነው የሚለው አይምሮ ውስጥ ሀሳቡ አለ አለ በቃ ለእኔ ማተር የሚያደረገው ይሄ ነው በቃ ፍሪዊል የሚል ሀሳቡ አለኝ በቃ ማተርስ ሌላ ዝባዝንኪዎስ መግባት አያስፈልግም ዝም ለኢንተርቴንመንት ልታስበው ትችላለ እንዲ ቢሆን እንዲያ ቢሆን ናና ከዛ በተረፈ ቢሆን ባይሆን ሳይሆን አክ አፌክት አያደረገም ወይ አንዳንድ ነገሮች አንተ ማድረግ ትችላቸው ሊሚትድ የሆንኩባቸው ነገሮች የሉም እንዲሁ ግራውንድ ላይ ስታስበው አለ እሱማ በቃ ያለም ግን አንተ ፍሪቪል ማለት እኮ አንተ ግን ምሳሌ እዛ ጋር ልራመድ መንገድ ልሻገር ኮምፒውተር ልክፈት እዚህ ፖድካስት ልምጣ አስበ ነው ምትመጣው አሁን ግን ደግሞ የሚገርብ ግን ትው ግን ኒስ አስበ ነው ምትመጣው እና አስበ ስለምትመጣ ያ ነገር ነው ፍሪቪል እንጂ መኪና ሊገጭ ይችላል ያ መኪና ይገጨ ምክንያቱ መኪናው በስነሳ ሰርቶ ላይሆን ይችላል ወይ አየቱ አይቱ ይህናም ብሎ ገጭቶ ሊሆን ይችላል ይህ ልጅ ምናም ብቃ እናድድኝ ብሎ በልቶ ሊሆን ይችላል እሱን ልትቆጣጠር አለም ላይ ብዙም አትቆጣጠረው ነገር አለ ኢቭን አንዳንድ ጊዜ በእርግጥ እሱን ኮንትሮል ማድረግ ትችላለ ማለት ሁሌ ኮንትሮል ማድረግ ትችላለ ማለት ባይቻልም። በቃ አውት በርስ ልታረግ ከስሜት ቁጥጥር ውጭ ወጥቶ ምናምን ነገር በጣም ስሜት የሆነ እንደዚህ አይነት ነገር ያው ይሄ ፓርት ኦፍ ላይፍ ነው ገብተዋል አይደለም ግን አንተ የምትወስናቸውን ውሳኔዎች ሲሆን አንተ ረስም መወሰን ትችላለ ወይም ደግሞ ራስ ትወስናለሁ የሚለው ነገር ግን ለእኔ አይ ሀ ፊሊንግ ኦፍ ውሳኔውን የመወሰን ስለዚህ አለኝ ብዬ አምናለሁ ሌላው ዳዝማተር ነው አይ ስራህን ስሰራ ምናልባት ሊሚት የሚያደርጉ ነገሩ ክሬቲቭ ስትሆን አይ ቲንክ ዩኒድ ያንን ፍሪደም ያስፈልጋል ብዬ ስለማስብ ነው የጠየቅኩ በምን አይነት አንግል ማለት ስፔሲፋይ አርግልኝ በጣም ስፔሲፊሲቲ አበዘዋርለትላል ፍሪደምን እንትን ማድረግ በምን አይነት መንገድ ማለት አሁን ስትኖር ልትመርጥ ትችላለ ሄዳሉ በላሉ ተኛሉ ምናምን ልትል ትችላለ ግን አክ ያንን ነገር እያደረክ ያለው አንተ ላትሆንም ትችላለ ቢ ሊሆን ይችላል ግን ክሬቲቭ ስትሆን ደግሞ በአሁን ድማ ያደርገ ነገር አለው ለምሳሌ አሁን ፖለቲካ ውስጥ መግባ ፈልገ ላገባት ትችላል ቢ አንተ እስ መምረጥ መቻለፍ እንደ ፍሪዊል ልታየው ትችላለን አልገባም በቃ ግን ማን ለመግባት እየሰጠው ነው ወር ነገር ላይ ክሬቲቭ ይሰራለሁ ብለ ሳም ሊሚት ሊያደርግ ይችላል ሀሳብ ራሱ ባውንድድ ሊሆንብ ይችላል እንዳልከው ሶስት ሊሚት ያደረገናል እንደዛው አንተም ክሬቲቭ ስትሰራ ሊሚት የሚያደርግ ነገር የለም ወይ ነው አለ አይ ሱማ ይኖርሃል ፕሪንሲፕል እኮ ራሱ ምሳሌ በመሰረቱ እኮ ክሬቲቭ ስትሆን ከፕሪንሲፕል የወጣ ነገር አትሰራም። ህይወት ፕሪንሲፕል ይኖርሃል የምታስባቸው በአሁን የሚያደርጉ እነዛ ፕሪንሲፕሎች ናቸው አንተ ወደድክም ጠላሃል ማለት ነው ማለት በጊዜ ሄደት አሁን ምሳሌ ይሄ ፕሪንሲፕሌን ይጸርራል ይሄ ፕሪንሲፕሌን ይጸራል እያልክ ላይሆን ይችላል አንድን ነገር ተግባራዊ የምታረግ ግን ኮድድ ትሆናል ያን ፕሪንሲፕል ግን የመረጥከው አንተ ነው ሆነ ግን አዎ ሪሊ አዎ እኔ እንደዛ ብዬ ነው የማምነው ምክንያቱም የተለያየ ሰው የተለያየነ ፕሪንሲፕ አዎ አለ ኮመን የሚያደረገን ነገር አለ ነገር ግን ደግሞ የተለያየ ሰው በተለያየ አይነት አንግል በተለያየ አይነት ፐርስፔክቲቭ የራሱ የሆነ ፕሪንሲፕ አለ የራሱ የሚያምንባቸው ነገሮች አሉ መሰረታዊ ነገሮች ማለት ነው እና እነዛን ነገሮች አንተ ነመርጠ ያደረግከው አሁን ትዝ ላይ ይችላል ግን መርጠን ያደረግከው በልጅነት የወሰንከ ውሳኔ ነው ድረስ ኢንፍሉንስ ልትሆና አትችልም። እኔ አሁን ምሳሌ ልንገር ድሮ በጣም እደባደብ ነበር ልጆ አፈር አበሉኝ የሆነ ጊዜ ማለት ነው የሆነ ሀይለኛ ማለት በአይቼ የማላቀው ታክቲክ ነው ወስዶ አፈር ያበላኝ ማለት ነው ደማ ሁሉ ምናምት እዚህ ይለኛል እና ከዛ ሀይ ድብድባ ያዋጣም ብዬ ፈታው ከዛ በኋላ በጣም የተደባደብኩበት ጊዜ በጣም ጥቂት ነው ስቲል ደባደባለሁ ግን እሱ ምንድ ነው መስመሬን ካለፈ አንድ ሰው ብቻ ነው የምደባደበው እንጂ የሆነ ሰደበኝ እንትና ለኝ እንትና ለኝ ብዬ አልጣላም አሁን ይህንን ነገር በምንም አይነት መንገድ እኔ ኮንፍሮንቴሽናል የሆነ ነገር ውስጥ አልገባም ከዛም በኋላ አሁኑ ያን ነገር ግን ሴት ያደረገልኝ ያ አፈር ያበላይ ልጅ ልቀጥል ይችላለ እኮ እየተደባደብኩ ምናም ማለት ግን ሁሌ ግን ልታሸንፋ ትችሉም ያንን የወሰንኩት ለምንድ ነው ይሄ አደጋ ያመጣል ስለዚህ ይሄ አደጋ ስለሚመጣ ሁለተኛ ይህን ነገር አላረግም ግድብ ውስጥ ኢንቮልቭ አለሆንም የሚል ውሳኔ ውሰንኩት ራሴ ከዛ በኋላ የሆነ ኮንፍሮንቴሽን ነገር ሲፈጠር ብሎ አልፈልግም አቮይድ ለማድረግ ነው ሞክረው ወይ ሰው ሲጣላ ለማስታረቅ ሞክራሉ እንዲደባደብ አልፈልግም በእርግጥ አንዳንድ ጊዜ ምን ይሆናል ነገሮች ምናምን ወጥቶ አንተም አንዳንዴ ልትፋጠጥ ትችላለ ግን በኋላ ግን ወደ እንትነ ትመለሳል እና ፕሪንሲፕሎች የምትመርጠው ራስ ምክንያቱም አንድ ጻልጅ በዋናነት ያው ሳይኮሎጂ ሲባል ሰምተ ከሆነ ያው ልጅ በዋናነት ወይም የሰው ልጅ ማይንድ ቢውልድ የሚደረገው በጻንነት ፔሪድ ነው ይባላል ምክንያቱም ያኔ ብዙ ነገሮች ምንጀመሪያ ጊዜ አሁን ምሳሌ በቀላሉ ልንገረብ ድሮ ቤት የምትሆን ልጅ ያው ከቤት ጻን ሆነ ከቤት ስትወጣ አትችል ወይም ደግሞ ያው ሰፈር ግን አሁን ምሳሌ አደግ አደግ ብለ ትምህርት ትምህርት ስገባ ከብዙ አይነት ሰዎች ጋር ነው ኤክስፖየር የሚኖር ስለዚህ አሁን እዛ ጋ ብዙውን ነገር ማኔጅ ማድረግ አለብ ዝም ብለ ቤት እንደለመድከው አክሮባት ምናምን ልስራ ሰው ላይ ምናምን አትችልም ይመጣል ቻሌንጅ ቻሌንጅ ይመጣል እንዴት ነው ማኔጅ የማድረገው አንገቴ እንደፍቼ ነው ማኔጅ የማድረገው መስመር ላስቀምጥ ዶሀ ሬድ ላይን ምናምና የሚለውን ያኔ ነው የምትወስነው እና ባህሪ እንዳለ የሚቃኘው ያኔ ነው ከዛ በኋላ እያደግ ነገር ላይ ነው ቢውልዳፕ እያደረገ ነው ይመጣው ያ መሰረት ያስቀመጥከው ነገር ላይ ማለት ነው ላይ ነው የተለያዩ ነገሮች ቢውልዳፕ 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 እያደረጉ የሚመጡት እና ሁሉም ተግባሮች እውቀት ስለሚጨምር እድሜ በጨመረ ቁጥር ላይፍ ላይ ፕሮሲድ ባረከ ቁጥር እውቀት ስለሚጨምር እነዛ መሰረታዊ የህይወት መመሪያዬ ናቸው ብለምታስባቸው ነገሮች ናቸው ለወደፊትም አድገው በተሻለ ኮምፕሌክስ በሆነ መንገድም ሊያድጉ የሚችሉት እንደዛ ናቸው መብራብ መጥቷል ለማታዩ ሰዎች ለማታዩ ነው እንግዲህ ትላ ኖ አይሚን እና እንደዛ ነው ማምነ ኔ ፍሪዊል አለ ፕሪንሲፕልንም የመረጥከው የመረጥ በልጅነት በፍሪዊል ነው የመረጥከው ያንን ፕሪንሲፕል የምትሄድበትን ጋይድ ያረጋሃል ክሬቲቭ ፕሮሰስ ካልከው ጋገር ደግሞ ስመጣ ደግሞ ያው የሰው ልጅ ሊለያይ ይችላል ማለት በማንነት በምናምና ግን ኮመን ደግሞ የሚያደረገን ነገር ደግሞ አለ ሰው በመሆናችን ብቻ ሙዚቃ እንወዳለን ሙዚቃ የማይወድ ሰው የለም አንዱ መዝሙር ሊሰማ ይችላል አንዱ ዘፈር ሊሰማ ይችላል ኮንሰፕቱ ግን ያው ነው ሙዚቃ ሙዚቃ በቃ ኢምፖርታንት አርት በአጠቃላይ ሙዚቃ ብቻ ሳይሆን ዲፍረንት ፎርም ሊሆን ይችላል ቪዥዋል አርት ና የድምፅ አርት በቃ እንደ ምግብ ነው አሁን አንዳንድ ጊዜ ምን እናደዳለው መሰለን በቃ ፊልም የሆነ ማስተማር አለበት እንዲ ምናምንን ከንትን ያለፈ ይባላል በጣም እንዴ ሳቅና ዶኪመንታሪ አትይም እንዲእንዳሳቅኝ ታቃለ የሆነ ኢንተርቪው ላይ ቀርቦ የፊልሙ መልእክት ምንድን ነውቪዮኤው ነዋልምንም መልክት በጣም ነው የሳኩት የለውም በቃ እኔ ሲጀመር እሱ ነው የፈጠርኩት በቃ ወርል ኤክስፔሪንስ እንድታደረግ በቃ እሱ ነው ተአርትም መሆን አለበት ብለን ማለት ኮ ሊኖረ ይችላል እኔ ፕሮብሌም አለው አይደለም ነገር ግን ዋናው አላማ እሱ አይደለም መገደል የለበትም ዋናው የፊልም አላማ ኢንተርቴንመንት ነው ኢንተርቴንመንት ማለት መገልፈጥ ላይ ሆን ይችላል በተለያየ ማልቀስም ሊሆን ይችላል የሆነ ኢሞሽን መፍጠር ኤግዛክትሊ የሆነ ሰው ውስጥ የሆነ ኢምፓክት መፍጠር ያንን ኢምፓክት ደግሞ በሙዚቃ በሞዛርት ሙዚቃ ልትፈጥረው ትችላለህ በቤቶቪ ሙዚቃ ልትፈጥረው ትችላለህ ትሩ ምንድነው ነው የሞዛርት እና ሙዚቃ መልከታቸው አለም አንድነት ይሰብካሉ ቤት ሰማው የቱ ጋር አለም አንድነት ያለው ሙዚቃዎች ላይ ምናም በቃ ማለት ፓወር የለውም አይደለም አርት ፓወር አለ አንዳንዴ ለዲሴፕሽንም ስለሚጠቀሙበት ማለት ነገር ግን እኔ ደግሞ አንዳንድ ጊዜ ምንድነው ነው ምን ብያ ምናለው መሰላ አንዳንድ ነገሮች አሁን ሙዚቃው ስለተዘፈነ ያን ኢፌክት ፈጠረ ሲባል ሙዚቃው አይደለም ኢፌክቱን የፈጠረው ኢት ውስጥ ያለው ተግባባን ያየ ሲንክ አንተ ውስጥ ያለውን ጥላቻ ካለብህ ጥላቻውን አምፕሊፋ የሚያደርገው እንጂ ኦሬዲ ጥላቻ ውስጥ ስላለን ከሌለ ጥላቻ አንተ ውስጥ አይዘራብህ ባለፈው ስለማን ስለ ቴዲ ዘፈን እያወራ ነበረ ዘጠና ሰባት ላይ እሱ ዘፈኑን ለቀቀ ግን ሰው የነበረበት ኢሞሽናል ታይሚንግ ነበረ ለሪቮሉሽን ተጠቀምበት ዘፈኑ ዩንበዛታይም ሌላ ዘፋኝ ቢሆን ፌም ሪክሽን ያገኘ ነበር እንደዛ ብያምናል ተመሳሳይ መልክት ያለው ነገር የምትናገርዘም ሶንግ የዘፈን ኢትዮ ኤርትራ ጦርነት ጊዜ የተዘፈኑ ዘፈኖች አሉ አሁን ነጥላ ሁን ልፍና ከሆነ ኤርትራ የተዘፈነ ይባላል ጠርጣራው ጠርጣራእና እነዚያውን ለመቀስቀሻ ተብሎ የተዘፈኑ ነው ግን መቀስቀስ ነው ስራው ኦሬዲ ስሜቱ አለ ያን ነው። በቃ የትግል ዘፈኖች ይህንትን ዘፈኖች ተብሎ የተለያየ የደርግ ጊዜም የነበሩ በእርግጥ ያው ማለት ያን የነበረውን ስሜት ነው ሪፕሬዘንት የሚያደረጉት እና ውስጥ ያለውን ስሜት ሪፕሬዘንት ስለሚያደረግ አምፕሊፋይ ሊያደረገው ልጮት ይችላለ ግን ስሜቱ ግን አለ ሊገፋፋ ይችላል ምናምን እና

ፎቶግራፍ በለው ምን በለው ዊ ዊኒዲት ዋት ዩር ቴክ አሁን ለምሳሌ ሞደርን አይ ምንድ ኮንቴምፖራሪ አርት ምናምን ተብሎ የሚሰሩ ነገሮች የሚረጩት ምናምን እየዘለለ ምናምን በበክ የሚስል ግርግዳ ላይ መቀባት አሸዋ ማፍሰስ ምናምን ዣንጥላ መገንጠል ኢሞሽን ኢቮክ አረገ የተሳርት ካላረገ ግን አይደለም አሁን እኔ ሳየው እኔ አሁን ቢ የአርት ሳይዴ በጣም ምንድን ነው

አዎ እኔ አዎ እኮ ግን በቃ ስቲል አርት ማለት ነው እንደዛ እኮ ኢሞሽኑን እኮ ኢቮክ አረገብ አርት ነው ማለት ነው ግን ያረገብ ኢሞሽን ምንድ ነው ምሳሌ ትች ምናምናም ከሆነ ወይ ደግሞ ይጭ የሚያስጠላ ስል ነው የመጥላት አይነት ነገር ከሆነ እሱ ማይረባ ስል ስለሆነ ነው ምንም ነገር ግን አሁን ምሳሌ የሆነ ሳድ ፊሊንግ ወይ የሆነ ነገር ፍራስትሬሽን ወይ የሆነ ነገር የሚያሳይ ከሆነ ያን ማትፈልገው ከሆነ እንግዲህ ፕላኑ እሱ ከሆነ ሰውየው በቃ ይቮክ አርጎባሃል አርት ነው ብዬ ለለች ግን እውነት ለመናገር ልንገር እነዚህ ዝም ብሎ ይሄ ኮንቴምፖራሪ ምናምናም እያሉ የሚረጩት ምንም ለስ ይወል እኔ አንዳንዱ መኒ ላውንደሪንግ ሁሉ ይመስልኛልምንም ፖንትለስ ነው አንተ እነ ማይክል አንጀሎ ተሳሉት ድንጋይ ቆርቆሮ ፍራንሲስ ቤከነ እጅ የእጅ ላይ ኩደምስር ምናምን እኳሉ ድንጋዩ አዎ ማለት እንትኑን ዲቴሉ ሳይሆን ሀሳቦቹ አሁን ምሳሌ የሆነ አንድ አርት አለ የማይክል አንጀሎ ይሁን ሌናርዶ ዳቪንች እርግጠኛ አደለው እንዲህ አዳም ክሬሽን ማይክል አንጀሎ ማይክል አንጀሎ አሁን እሱ አስበው ስ እንዴት አድርጎ አሰበው ትላል በጣም ትልቅ የሆነ እንትን ነገር ነው የእነዚሁ ስሎች እንትኖች ኢቨን አርኪቴክቸር ራሱ ምናም የሆነ ነገር የሚፈጥርብ ነገር አለ እና እኔ ሞናሊዛ ምንም ሴንስ ማይስጤን ስል ነው ሻርፕ አድርጎ ያለው ማን ነበር የማይክልአንጅሎ አደም ሳንድ ነው ምናምን ነው እሱ ምንም ሞናሊዛ ምን አሉ ሳይፎ ያለው አውት ሻርፕ አለ አይገባኝም ፑቲን ሻርፕ አርጎ ነው አለ ስለዚህ እንደ ተቀባዩ ነው ኢንተርፕሬት የሚደረገው ማለት ግን እኔ አሁን እነዚህ አይዶን ነው እንግዲህ በእኔ ኢንተርፕሬቴሽን ሌላው ተመቼኝ ካላ ይመቸው ግን በእኔ ያው ምሳሌ አርት ምን ቢሆን የሆን ያህል እንትን አለው ስኮፕ አለው ዝም ብለ እንደፈለክ ያገኘውን ነገር እየለፈለፍ ከአርት ነው ሊባል አይችልም ስሜትን ኢቮክ ማድረግ መቻል አለበት በምንሰሩት በምን አይነት መንገድ ነው ኢቮክ የሚያደርገው ምና ሚለው ሰው ደግሞ ከዛ ነገር ጋር አታሽ መሆን መቻል አለበት እኳሁን ለምሳሌ ቅድም ያልኩ ይሄ ኮንቴምፖራሪ ምናምን ሞደርን አርት የሚባሉት ነገሮች ስቲል ሰው ገብቶ ያቸዋል የእኛ ሀገር ሰውም ባይሆን እዛ እነዚህ ነገሮች የሚሰሩበት ቦታ ያሉ ሰዎች ሄደው ሀሳቡን ኢንተርቴን እያደረጉ ካለቀ በኋላ እያጨበጨቡ ለእኛ አደለም ቶቢ ኩል ነው የሚመስለኝ ዝም ብዬ ሳስቡ ይህን ያመለካከት ነው ግን እሱ ማለት አልገባህን መባል የሆነ ሌፍትውት መሆን ስለማይፈልጉ ሁሉም ገብሰታልሁሉም ገሁም አሁን አላየም የሆነ አንዱ መነፅር ረሳ ተባለ ቀልዱ እናታቆሚ ጋለሪ ውስጥ መነፅር ረስቶ ይሄዳሉ ከዛ በቃ ሰዎች እየመጡ ምድ ነው ምና አርቶስ አሁን እንደ ነው ረስቶ ሄዱ አሁን አንድ ሰው እያለኝ እንዶ በጣም ያስቀኛል አብስትራክት አብስትራክት እኮ ሽሮ ትበላለ አሁን ለምሳሌ ይሄ ወደ አርትስት ቀይረው ማለት ይሄ ሸራ ታዘጋጅና በየቀኑ ነው የምትቀበው ገብተዋል ዛሬ የበላሁን ነገ የበላሁን

አፓርት ፍሮም ደንትን ብዙ ኮንቨርሴሽን የላቸው ቢ ሰብታይትል ምናምን ሊሆን ይችላል እንጂ ግን ቋንቋ ን ምን እንትን አለሁ ብለ ታስባለ ያው ቋንቋ ማ ቫሪብል ነው አርት ላይ ነው አርት ላይ ለማህበረሰቡም ነው ለምሳሌ አንተ የምትሰራቸው አርቶች ላይ ቋንቋ ብዙ አትጠቀምም ሶ ሊሆን ይችላል ኢቨንአንዳንዴ ቋንቋ ቋንቋማ በቃ ግዴታ ነው ያለ ቋንቋ ምንም ነገር ልሰራ አትችልም መግባቢያ ማለት ነው አርት በእርግጥ አርጥ ቋንቋ ነው ለማለት ከብደኝም ግን ሀምሰ ቋንቋ እንደ ማቴማቲክ ስለበለ የሆን ነገር ኤክስፕሌ የምታደረግበት መንገድ ሙዚቃ አሁን ጊታርሽን እንቅስቃሴም ቋንቋ በሙዚቃ ኢሞሽንን ይቮክ ሁን በጊታር በምናም ልታደረግ ትችላለ በቃላት ደግሞ ወይ ሀሳብን ልትገልጽ ትችላለ ወይም ደግሞ አርቲስቲክ ጽሁፍ ወይም ሰዎችን አትራክት የሚያደረግ ንግግር ልታደረግ ትችላለ በቋንቋ እና አርትም ላይ ሌላም ነገር ላይ እንትን ይኖረዋል ማለት ቋንቋ በቃ ቋንቋ ይዘ ሚዲየም አንተ ሀሳብን የምትገልጽበት ሚዲየም እና ቋንቋ ኢዝ ቬሪ ምንም ጥያቄ የለው አዎ ግን ለምሳሌ መጽሐፎች ሲጻፉ ምናምን ኦር እንግሊዝኛም አማርኛም ሊሆን ይችላል አሁን ላይ ያለ ሰው አንብቦት መረዳት የማይችልበት

በቃ ጽሁፍ በአጠቃላይ ራይቲንግ ሲስተምን ማንበብ የሚችል ሰው በጣም ጥቂት ሰው ነው የነበረው ማለት አሁን ኢቨን መጽሐፍ የሚችሉ ራሱ ስኮላርስ በቃ ጥቂት ናቸው ስኮላር የሚባሉ ናቸው በቃ በዋና ሊያነቡ የሚችለው ነገር ግን ያው እነሱ የሚጽፉት እኮ ቋንቋውን ነው ኢቨን አሁን እዚህ ሀገር መጽሐፍ አንብበ ከብዶ ቅም አማርኛ መጽሐፍ መረዳት አቅቶ ቅም አዎ ይከብድሃል ከቆየ በተለይ አሁን ምሳሌ በሚኒል ጊዜ የተጻፉ መጽሐፎች ወይ በኒል ጊዜ የነበሩ ሰዎች የጻፉት ምናምን ይከብድሃል አንዳንድ ደግሞ ዝም ብሎ ምሳሌ የሆነ አንተ ማታቁ አይነት የሆ ምሳሌ የገጠር አይነት ቃላቶች አንድ ጊዜ ምንገጥም ተጣሉ እዛ እኛ ሰፈር ከዛ በኋላ ምንድነው ምናም ተገላገል ና ምናምን ቆጭ ብለን ስናወራ ምናምን እንዴ ምን ልታደረገው ነበር ሲው እን ዘነትረው ነበር አለ ምንድነው ዘነትረው ምንድነው መዘንተር አልኩት ምንድነው ዘነትረው ነበር እግሩ እንደዚህ ጎትቼ ጥለው ነበር ነው

ዩርንትን ማለት ነው በእርግጥ አንዳንድ ጊዜ የሆነ ኢኒግማቲክ ፊሊንግ ለመፍጠር ቋንቋዎች ወጣ ያሉ ቃላቶችን ወይም ወጣ ቋንቋዎችን ልትጠቀም ትችላል ኢኒግማቲክ የሆን ነገር ለመፍጠር ከዛ በተረፈ ግን ቋንቋ ክሊር መሆን አለበት እና በድሮ ጊዜ የተጻፉት በጊዜያቸው ስኮላሮቹ ይገባቸዋል ወይም ደግሞ ማንበብ የሚችለው ሰው የነበረውን ቋንቋ ነው ትራንስ የሚጽፉት እንጂ ሌላ ነገር ሊጽፉ አይችሉም ሰው ግን ሴግሪጌት መደረግ አይችልም በቋንቋ ለምሳሌ እንደነሱ ምንድን ነው ላይ በጣም ኤክሴል ያደረገ ሶሳይቲ ባልነበረበት ሰዓት ትንሽ ሰዎች ብቻ አንደርስታንድ የሚያደርጉት ነገር መጽፍ አይችልም ከቋንቋ ሙጭ እኮ ኮንሴፕቱ ትንሽ ሰዎች አንደርስታንድ በቋንቋ ነው ሰዎች በለው ኮንሴፕት አንዳንድ ኮንሴፕት እኮ የፈለገ በአማራ ቋንቋ በጽፈው ሰው ሊገባው አይችልም ምክንያቱም ቤዝ ስለሚያስፈልገው ከዛ ፊት ብዙ ነገር ማወቅ አለበት አሁን ምሳሌ ድንገት መተ ዶች ታይም ትራቨል ቴዎሪ ምናም ብትለው አንድ ሰው ምንድን ነው አሁን ብታስረዳው ቁጭ ብለ በአማራ ቋንቋ ብታስረዳው ብትል አይገባው ምክንያቱም ያዝ ነው ቤዝ ከዛ ጋር መጀመሪያ ቢውልድ ማድረግ ያለብ ቤዝ አለ ምናምን ነገር እና እንደዛ ተብሎ ሊጻፍ ይችላል አንዳንድ ቃላቶች አሁን ምሳሌ በቃላትም ሌቭል ከሄድ ከአሁን ቴክኒካል ቃላት ብጠራ ብን ብትል አንደርስታንድ ሊያደረግ የሚችለው እዛ ሙያ ውስጥ ያለ ሰው ታርጌቱ ማተር ያደርጋል አይ ቲንክ በቃ ምንድን ነው ታርጌት ለማን ነው የምትሰራው የሚለው ነገር ማተር ያለ አንተ ለማን ነው የምትሰራው ከራስ ነው የምትሰራው አሀ ወደዚህ ለመምጣት ነው እኔ ለራሴ ነው የምሰራው ለራሴ ነው የምሰራው ለምመሰለ ሌላ እኔ አሁን አርት ቲክቶክ ምናምን ምናምን እኔ ራሴን ኢንተርቴን ማድረግበት መንገድ ነው ቢዝነስ ሊሆን ይችላል ላይሆን ይችላል አይ ኬር ሰከንደሪ ነው እነሱ ነገሮች ከመጣ መጣ ካልመጣ ይቀራል ግን ቲክቶክ ደግሞ ምንም ስራ ዝም ብለ ሰው ጋር ይደርሳል የሚያደንቅ ሰው ይኖራል ማን ይኖረሃል ተከታይ ይኖረሃል እና ለእኔ እንደ መዝናኛ ነው ህይወትህን ግን አሁን ምሳሌ ፊልም ጋር ስትገባ ፊልም የመስራት ግዴታ አለብኝ ብያ ያስፈልጋል በመሀል የምትወ መሰለኝ ምን በመሀል የምታቋርጠው ነው ፊል ታውኩት ጀመርኩት ስትለኔ ነበረው ፊልም መሀል ላይ የማይታውኩት ተበላሽ ሳየው እንዴት መሰለ ያኔ ምን መሰለ አና ላይ ዛረኩት ነገሩን ሳየው አይ ይሄ ነገር ብቀጥልበት ዝም ብዬ የተለያየ ሰው ፕሮጀክት ልሰራ ችላለሁ ገንዘብ ላገኝ ይችላለሁ ነገር ግን እኔ የምፈልገውን ነገር አይደለም ሰራበት እና ይመጣል እንደዛ ከሆነ ሌላ ቢዝነስ ለምን አሰራ ግዴታ ኳ አደለም ይሄኛውን ገብተዋል ገንዘብ ብቻ ከሆነ ገንዘብ ብቻ ይሆናል የሆነ ፖይንት ላይ ገንዘብ ብቻ ከሆነ ሌላ ሙያ ልሰራ ትችላለ ሌላም ነገር ልትሞክ ልትነግር ትችላለ ምን ልትል እና ፊልም መስራት ሁን ግዴታ ይነው ብዬ አላም ግን መስራት ግን ግዴታ አይደለም ለምን በለኝ ብሰራ ደስ ይልኝ ግን ህይወቴን ግን በኋላ ላይ ጣጣ ውስጥ የሚከት ነገር ከሆነ ቅርቅር ብሎ ይቀር አልፈልግም ይ መልክ ልትገልጽ ትችላል ራስን አሁን ዘመኑ ደግሞ ቀላል ነው በቲክቶክ በዩቲዩብ በተለያየ መንገድ ልትገልጽ ትችላል ራስ ስለዚህ ግዴታ አይደለም ከሆነ ጥሩ ካልሆነ ግን ግዴታ አይደለም እና እኔ አርትን ምሰራው ለእኔ ካልሆነ ዋት ዘ ፖንት ገብተዋል ለምን ገባው ዚህ ውስጥ ተሳስተ አደናቅፉ አደናቅ ፎት እኮ ይገባል ገንዘብ የሚገኝበት መስሎት እንደዛ አለ እና ግን ምንድነው ላ የፈለጉ ለራሴ ነው የምሰራው ግን ለራሴ ስሰራ አሁን እዚህ ጋር ቆይ ግን ምንድነው ለራሴ ነው የምሰራው ስል ሰዎች ደግሞ ሪያክት ሲያደርጉ ደግሞ ደስ አይልን ማለት ደግሞ አይደለም ሆነ ሲረዱ ወይም ደግሞ አንተ የምትሰራውን ነገር ላይ የሆነ ሪያክትሲፕሪት ሲያደርጉ ምን ሲሉ ደግሞ ደስ ይላል ካልሆነ ደግሞ ግዴታ አይደለም ግን ደግሞ ምንም ላከሊ ደግሞ ምንም አሁን ቲክቶክ ብትለው ምን ብትለው ምን ብትለው ይኖርሃል አንተ አርቲስቲክ ነገር ካለ ችሎታው ከሌለ ከሌለ እንደሌለ ይነግረዋል እንደሌለ አችልም ዲንጋይ ምንም ለነገር ኮ የሚሉኝ አሉ አሁን አንዳንድ የአንተ ቪዲዮ እኔ ምኑም ነው በቃ ማያስቀኝ ማይገባግን እኔ አሁን አይዶን ኬር አሁን እኔ ኮሜንት ሰው እንዲያሉኝ እንዴት ሰው ኔጌቲቭ ይበልን ምን ችግር ኖርማል ነው

ህንፃ ፈልጊና ካልኳል ቻዋል ልክ አለም እንደዚህ አይባለም እና አንድ እንደዚህ አንድ ሌላም እንደዚህ እንት እንጂ እኔ አሁን ያን ያህል እንትን አደለም ይሄ ኔጌቲ ኮሜንት አለ እንዲ እንዲ ዝንብ ስክሮል አድርገ ያዋለሁ ምናምን አንዳንድ ሰው ይሰማዋል አንዳንዱ ደግሞ ብሎክ እንድታረገው የሚፈልግ አለ ዝ ብሎ አስር የሰድ እዛ አንድ ቪዲዮ ላይአርገኝ ሁሉ ብሎክ አርገኝ ሁሉ ይመችን እኔ ብሎክ ልጁ ምን መልስ አልሰጠውም ኮሜንት ማት ኮሜንት አረገ አንድ ቪዲዮ ላይ አርገኝ ብሎክ አንተ ጅል በቃ የለም አንተ ጅል ደደብ ምናምን ናምን በጠበጠዋልኩኝና አየር ላይ ብሎክ አረኩት እንዲያላረገን ጃክ ፓት አለ አሁን ብሎክ ሊስቱን ሲያሳይ ነ ብሎክ ያለ ብዙ ብሎክ ያላችሁ ሰው የተወዳደሩ ይመስላል የምር እና ብሎክ እና እንደዛ አርግ ያለው ግን ከዛ በተረፈ ግን አይዶን ግን ደግነቱ ያል ኔጌቲቭ ኮሜንት የለም ምን ጋር ከሆነ ፖይንት ጋር ተነስተን ነው የሆነ ያቄቋንቋያወራልሚድውአኮ ለማን ነው ምሰራው ለ ጠየቅኝ ለራሴ ነው ምሰራው ግን ደግሞ ለራሴ ሲሰራ ግን ሰዎች ደግሞ ሪያክት ሲያደርጉ ደስ ይላል ፋን ሲኖር ደስ ይላል ስለዚህ ስ አዲሽናል ግ ግዴታ አይደለም ሌላ ቢዝነስ ልሰራ ትችላለ ይሄ እውቅና ፌመስ መሆን ምናምን ያውልህ ያው እናንተም ታቁታላችሁ ፌመስ ስሎናችሁ ምን የሚቀየር ነገር አለ

ሰሪንሞጣዝብለሌትንትሌትንትማለትገንዘብልታበጣም ብዙ ነገሮች እኔ የምፈልገው ነው መጀመሪያ ቴስት አረግ ነበር ባይዜ የተለያየ አይነት ኮንቴንቶች ቲክቶክ አንደርስታንድ ስላላረኩት ሶሻል ሚዲያ የሚባለውን ነገር የተለያየ አይነት ነገር እንዳልኩ ቅድም የቅድሙ የነገርኳቸው አለ ደግሞ ሌላ ትኩሳት የሚለው

ታተወቅ ምናምን አለች ግን አሁን እኔ ምንድን ነው አሁን ሞር ክሬቲቭ ነገር አሁን ዝም ብሎ መልቀቅም ሳይሆን ሆን የተሻለ ነገር ና መስራት ነው የምፈልገው ያኛው ነገር ሮንጎ ሆኖ ሳይሆን ያን ያ ሮንግ ነገር ሰርቻ አለ በቃ ፈን ያረኩት ምንም የተለየ ነገር የለው እሷ ናት ያለችው ሪያል አልኩ ምናምንአንተም ያልከው እና ምንም ያን ያልንትን የለውም ግን አሁን እንደዚ አይነት ኮንቴንት ግን አሁን አልሰራም ሌሎችም አይነት ነገር ምናምን ምትን ቫይራል ስለወጣልኝ የማረገው ነገር የለም ሊወጣ ይችላል ላይወጣ ይችላል ማቁ አለ አሁን አንዳንድ ቪዲዮ ቫይራል ይወጣል ብዬ ግን መወደው ነገር ነው የሰራውት መወደውን ነገር ሰርቼ ነው ቫይራል የወጣው ስለዚህ ነው ማለት ነው የቋንቋ ጓ ማለት ነው ቋንቋ የሌለው ፊልም አለ በቃ

ያው የቻርል አሁን የቻርል ቻፕሊን ፊልሞች አሁን አብዛኞቹ ዘግሬት ዲክታተር ነው አሁን የመጀመሪያ የማቆበት ሰው እንደተሰራ ሌሎች አሉት ግን ከዛ ፊት ያሉት አሁን እኛ ድሮ በቀ እንጆ ያርገን ያየ ናቸው ምንም ስቶሪው ገብቶን ጽሁፍ አለ በእርግጥ መሀል መል አልፎ አልፎ ምን አለ ግግር ያው እና በዛ መልክ ልትገልጽ በሳይለንት ፎርምም ያው አንደኛ የፊልም ሚዲየም የዳያሎግ ሚዲየም አደለም በኋላ ቪዥዋል ሚዲየም ግጥም ግን አሁን ምሳሌ

አመሰግናለሁ ብሎ ማን ነበር እንደ ልጅ የሆነ ሰው ነው እንደዚህ ብሎ ያለ ቪዲዮ ራሱ እዚህ ድረስ የደረሳችሁ ሰዎች ናቸው ጊባዊውን የምታገኙት ስለዚህ እንደ በምን ታቃል እዚህ ድረስ ይህንን እንትን ስንተኛ ደቂቃ ሌን ያልኩት እሱን መጀመሪያ ኮመንት ያደረገ ሰው ቅድም ኮንት ላደረገው ሰሆን ሸልማለን ብሏለን እኮ ግን አሁን እንዲያደረ ያለው ግን ጨመረላቸው አሁን ይሄን ያልኩበትን ሰዓት ቅድም ማለት በምን ለምሳሌ አሁን ሁለት ሰዓት ከሀ ደቂቃ ሰከንድ ነው ይሄን ታይም ኮሜንት ለመጀመሪያው ሰው ይሄን ታይም ኮሜንት ላደረገ ማለት ብሎ ኮሜንት ያደረገው ነው እዚህ ደቂቃ

የተለየ ፐርስፔክቲቭ ነው ያለው ያ ላይፍ ሀሳብ አስቴት ካላችሁ ኮመንት ሴክሽን ሊያስቀምጡልን እዚህ ድረስ ላያችሁን ስፔሻ ዊዛውት ኒ ቪዲዮ እናመሰግናለን አቤልን አቤል ዘቴረብል የሚለውን ዩቲብ ቻናል ገብታችሁ ገብታችሁት አቤል ሌላ ቻናልም አለው የአቶ መካሻ በራ የእነሱን ገብታችሁ ኢንስ የሚያደረጋችሁ ከሆነ ኢንስቲንግ በጣም ብዙን ያለው እ ያዩ ሰርፕራይዝ ደሳ ሱን ሊስት እና ገብታችሁ ቼክ አርጉት ፒስ አውት ጨው